ودي تيفي ተከታታዮች እንኳን ለ2016 አዲስ ዓመት በሰላም አደረሳችሁ። አዲስ ዓመት የሰላም የጤና የብልጽግና የፍቅር የመተሳሰብ የመሸካከም ዓመት እንዲሆንልን በዝግጅት ክፍላችን ስም እንመኛለን። አሁን የምንገኘው እጅግ ተወዳጅ በሆነው ብዙ የዝማሬ ካሴቶችን ባቀረበልን በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ ተወልዶ ባደገውና በብዙዎቻችሁ ልብና አእምሮ ውስጥ ባለው በአንጋፋው ዘማሪ በመስፈንጉቱ መኖሪያ ቤት ውስጥ ነው። እንግዲህ ከዚህ ለየት ያለ የባል ፕሮግራም ይኖሩናል። ከመስፈኔ ጋር ያገልግሎት ህይወቱን ያለፈበትን ውጣውረድ አብረን እንካፈላለን። ከሱ ህይወት ብዙ እንደምትማሩ እናስባለን። በየመሃሉ ያምትወዷቸውን ዝማሪዎች አለፍ አለፍ ያለ በገናውን እየደረደረ ያሰማናል። እንግዲህ ስንመጣ በጥሩ አቀባበል ተቀብሎናል። መስፈኔ እንኳን አደረሰ። እንግዲህ ወጋችንን በዚህ መልኩ እንጀምራለን። ከካሜራ በስተጀርባ ፕሮዳክሽን ማኔጀራችን ዳዊት ጃራና ካሜራማናችን ጸጋዬ ወልደ ጊዮርጊስ አሉ። ከዚህ በተጨማሪ ለምለም ተክሉ እንዲሁም ጸጋዬዳ አለሙ ኤዲተሮቻችንም አሉ። መልካም ቆይታ ላለው ከመስፈኔ ጋር እንግዲህ የጋራ ወግ ይኖረናል። እንደው ክረምት ነበርና መስፈኔ ክረምቱ አገልግሎት ህይወት እንዴት ነበር? ሰኔ ዋም ሊውና አሲው እንግዲህ ክረምት ዘንድሮ ትንሽ ከበድ ያለ ነው። ያው እንደምታውቁ ኦልሞስት ከአራት ወር አምስት ወር በፊት ነው መዝናብ የጀመረው። ዘንድሮ ክረምት ጥሩ ነው። እግዚአብሔር ይመስገን ሊመሰገን ይገባዋል ሁሉ በሰዓቱ መልካም አርጎ ምንም ፀሐዩንም እርሻውንም ሁሉን ያሳመረበት ሪቪ ክረምት በጣም ለኔ የተለየ ክረምት ነው። ኮስ ያው ስቲል ስካውንድ እየዘነበ ነው ያለው እና እንግዲህ ለገበሬም ለአገርም ለሁሉም ደስታ ነው። ክረምት እንግዲህ ብዙ ምንም ከልጆች ጋር ያሳልፍንበት ልጆች ትምህርት ቤት ስለሌላቸው ትንሽ አገልግሎት ትንሽ ደግሞ ከቤተሰቡ ያሳለፍንበት ጊዜያቶች ናቸው። ይህን ይመስላል ክረምት ለኛ። በጣም ጥሩ። እንግዲህ እንደው አሁን የበዓል ሰሞን ነው፣ የበዓል ስሜት አለ። አሁን በዋዜማችንን ከአንተ ጋር ለማክበር በቤት ተገኝተናል እና የበዓል ስሜት እንዴት ነው? በቤት ውስጥ እንዴት ነው የምታከብሩት? እንደው የበዓል ስሜት ደስ ይላል። አዲስ ዓመት ደግሞ ያው እንግዲህ ሁሉ ሰው አዲስ ነገር የሚያቀርበት ወደ አዲስ ነገር ለመግባት ምን እየተንደረደረ ያለንበት እንግዲህ የአዲስ ዓመት በዓል ድባቡ ይህን ይመስላል። በዓል እንግዲህ እንደ ማንኛውም ሰው እንግዲህ የምናከብርበት ጊዜ ነው። እንደ ማንኛውም ሰው አንድ ኢትዮጵያዊ እንደሚያከብረው ደስ ብሎ አዲስ ዓመትን እየጠበቅን ያለ ነው። በጣም ጥሩ። አይ ጥሩ ነው። እንደው ብዙ ጊዜ አገልጋይ ነህ፣ ከተማውንም ገጠሩንም ትሮጣለህ። አሁን ደግሞ የውጭም አገልግሎት ተመልሰህ ልትገባ ነውና እንደው በዓላትን ከቤተሰብ ጋር የመዋል ሁኔታ እንደ አገልጋይ ብዙ ጊዜ አሁን የፖሊሶች እንደዚህ የጸጥታ ኃይሎች የወንጌል አገልጋዮች ወይም የሃይማኖት መሪዎች ከባድ መኪና አሽከርካሪዎች እንዲህ ብዙ ጊዜ እድሉን አያገኙትም እና እንደ አገልጋይ እንዴት ነው ከቤተሰብ ጋር የማክበር እድል ታገኛለህ? ብዙ ጊዜ አላገኝም። ሆነስትሊ ስፒኪንግ አገልጋይ ማለት ያው አንድ ወታደር እንደማለት እና እንግዲህ ሽሜ ከጠየቀኝ አንጻር እንደሆነም አንዴ ከአሜሪካ በዓልን ላከብር መጥቼ ፋሲካን ነው ላከብር መጥቼ ሰኞ ገብቼ ሐሙስ ተመልሼ ወደ ውጭ ወጣሁበት ጊዜ አለ። በዓልን ሳላከብር ማለት ገርም ነው እና ይህን ያህል አንዳንዴ ብዙ ጊዜ አታከብርም። ወይ ኮንፈረንስ ይኖራል፣ ወይ ገጠር ነክ፣ ወይ ከሀገር ውጭ ነክ እና በዓል ያው ለምሳሌ አዲስ ዓመት እዚህ ነኝ። ኔክስት እንግዲህ ደግሞ ላልኖር ይችላል። አታውቀው አላውቀው። ያው የወታደር ህይወት ነው እንግዲህ። ጌታ እስኪመጣ ደግሞ በዚሁ እንቀጥላለን። አዎ፣ ግን እንዲህም ሆኖ ደስ ይላል። በቃ ማገልገል በጣም በጣም ከእግዚአብሔር ላይ ማናለች። እውነት ነው። እንደው ወደ አንተ ህይወት እንምጣ። እንግዲህ መስፈኔ የኢትዮጵያ ቃለ ሕይወት ቤተክርስቲያን ካፈራቻቸው
በተለይ ከመካከለኛው ትውልድ ዘማሪያን መካከለ አንዶነ በዝብዘንድ ያለ ከበሬታና ፍቅር ይታወቃል። ከቤተክርስቲያን ጋር ያለ አታችመንት ትስስር በጣም ይታወቃልና እንደው ስላንተ አገልጋዮቻችንን ማክበር የኛም ድርሻ ነው። ስላገልጋዮቻችን ማወቅ ያለፉበትን ወጣውረድና ተውልድና እድገትን እስቲ በታጫውተን መስፈንጎቱ ማን ነው የተወልዶ አደገ ሚለው አው ለግሪ ጃጂ ምትባል ከተማ ነው የተወለድኩት። ጃጂ ምትባለው እዚህ ወደ ጉደርን አምቦን አልፈን ጌዶን አልፈን ያለች ከተማ ነች። እዛ ነው የተወለድኩት። እናቴ ማባቴም እዛ ነበሩ። እዛ ተወልጄ ግን የስድስት ወር ልጅ ሆኜ እኔ አዲስ አበባ ነው። እኔ ስድስት ወር ልጅ ሆኜ አሃ እንዴት ገባ? አባቲ በስራ አይቲን ወደዚህ መጣ። በቃ እድገቴ በሙሉ እዚሁ ጃልሜዳ አካባቢ ነው፣ ሆስፒታል አካባቢ ነው። እና ትውልዴ እዛ ቢሆንም ግን ኦልሞስት በቃ የአዲስ አበባ ልጅ መባል እችላለሁ። ቢኮዝ የስድስት ወር ልጅ ማለት ገና አፍ እንኳን አልፈታው። እና ትውልጄ የስድስት ወር ልጅ ሆኜ ጃጅ የምትባል ከተማ ተወለድኩ። እኔ ስድስት ወር እያለሁኝ እናትና አባቴ ወደዚህ ምዋረቡ ማለት ነው አዲስ አበባ ገቡ። እና እድገቴ ምንም ጃልሜዳ ነው። ጃልሜዳ ትክክል ነው። የሚገርመው ግን ኦሮምኛ ትናገራለህ እዚሁ ቤተሰብ ስለሚናገር ጉቱ ብሎ እንግዲህ ቻይናውያን እናገር። እሺ፣ በኦሮምኛም ትዘምራለህ? ብዙ ተወዳጅ ዘማሪዎች አሉ። ሙሩ አልበም አለ። እኔ በምሰራው ላይ ደግሞ አንዳንድ ኦሮምኛ እሰራለሁ። አሁን ደግሞ ሙሉ ኦሮምኛም ከጉቱ ጋር ኮሌክሽን እየሰራ ነው። ገና እየተሰራ ያለ ሙሉ አልበም አለ። እንግዲህ በተለያዩ ቋንቋዎች ማገልገል ለእግዚአብሔር ሕዝብን በረከት ነው፣ ተደራሽነትንም ይጨምራል። እስቲ የልጅነት ሕይወት ያሳለፍከው የወጣትነት ሕይወት እንደው ቅድመ ወንጌልም የነበረ ሕይወት ወደ ጌታ እንዴት እንደመጣ በኋላ ጠይቀሃለሁ። እንደው ወደ ጌታ ከመምጣት በፊት የነበረ ሕይወት እስቲ እንዴት ነው? እንግዲህ ያው እቺ ጃልሜዳ የምትባል ሰፈር በእውነት ከባድ ነበር ነው። ሚኒሊክ ሆስፒታል ነው እንግዲህ ማለት ያው በቃ የታወቀ ብዙ አንጋፋ ሰዎች የሚወጡበት ነው። ብዙም ደግሞ በዛው ልክ ደግሞ ያው ዱብይነቱ ምኑም ምኑም ያለ ነው። እዛ ሰፈር ነው ያደግነው። እንግዲህ ያለ እድሜያችንም እኛም ያደግንበት ሰፈር ዱብይነቱንም ምኑንም መጠጡንም በቃ ምን ይባላል ብለህ ነው በቃ ሁሉ ነገር እዛ ሰፈር ውስጥ በጣም ኢዝሊ ነው ከች የምታረገው የምታገኘው። አንተ ጨዋ ሆነ ጨዋ ባስ ቢያሳድግህም ወጣ ስትል ደግሞ ጨዋ ልትሆን አትችልም። በቃ ያ ሰፈር እንደዛ አይነት ሰፈር ነው። ግን ያው እንግዲህ አለን እሺ ብዬ እዚህ ደርሰናል እግዚአብሔር ይመስገን። እና አስተዳደጋችን ሪሊ እንትን ነው ከባድ የሆነ እድገት ነው። ያለ እድሜ ነው የምታደገው፣ ያለ እድሜ ነው ሱስ ውስጥ የምትገባው። ትምህርት ቤት ሄድኩ ብለህ ሌላ ነገር ላይ ነው የምታሳልፈው። እና እንደዛ ነው እድገት ይሽ ሱስ ምናምን ትንሽ ሞካክረሃል በወጣትነት ጨርሻል። እሺ መስፍኔ፣ እንግዲህ ቅድመ ወንጌል የነበረህን ጊዜ እናፍታታውና የአገልግሎትህን በጣም ጫፍ የወጣኸውን ያህል በጌታ ነገር እቺ ወጣትነቷ ነገር ላይ እስቲ እንደዛ ተለውጠ ከመምጣት በፊት ሰፈሩ ላይም የነበረ ህይወት፣ የአካባቢ ጫና፣ ያቻ ግፊት እንዴት ነበር? ሚኒሊክ ሆስፒታል አካባቢ እዛ ጃን ሜዳ የነበረውን ህይወት እስቲ። አዎ ሽምዬ፣ እንግዲህ እሱ እስከገባል እውነት በጣም የሚያስጠላ የወጣትነት ጊዜ ነው ያሳለፉት። እንደው ከብዙ ሰው የተለየ ነው የኛ እንዳልኩ በቃ ያ ሰፈር በቃ ሁሉም ሰው ሲያድግ ወደዛ ውስጥ ነው በቃ ወይ ሱስ ነው የሚይዝ። እኔ ምን ብዬ ነገር በቃ አሽሹን ሞካክሬዋለሁ፣ መጠጡን ቶ በቃ አረቄ ከሚባል መጠጥ ጀምሮ ከሱ ጀምሮ ምንም በቃ የቀረን መጠጥ እውነቴን ነው ምንች ብዬ እንግዲህ
በእኛ ዘመን ይሄ እብደት ነው በቃ አዎ ስድስተኛ ክፍል ነበርኩ ስድስተኛ ክፍል ሆኜ ማላቀው ነገር ይሄ ማላቀው ቻት በጣም ኖርማል ነገር እ ምን በቃ እንግዲህ እዚህ ምድር ላይ ያለ ነገር በሙሉ ነው ሽሚዬ ሞክረዋል ኦኬ አዎ በቃ ኃጢአት የተባለ ነገር በሙሉ አይቻለሁ ወረሰው አይደል አሁን ያኔ እንግዲህ ዛሬ በባሰ መልክ አለ በርግጥ ይሄ ሌብነት ዝርፊያ ምናምን አወጣቶች ተደራጅተው አይደለ የግሩፕ ድብድብ አለ የግሩፕ ድብድብ በሴት መደባደብ አለ አዎ ምን በቃ የሌለ ነገር ምን አለ አዎ እና በግሩፕ የመጠጥ አለ ዘባ ያንን አሁን መጠጥ እንግዲህ ዝም ብለህ አታገኘው መጠጡን ለመጠጣት ደግሞ እግድ ወይ መስረቅ አለብህ አዎ ወይ ወለ ሰው ጎልተ የምታገኘው ነገር ነው ያ ሰፈር ስፔሻሊ በቃ እንደዚህ አይነት መንፈስ ነው በቃ እንደዛ ነው የሚገርም ነው አሁን ከዛ ውስጥ ተወጥቶ ደግሞ እንዲህ ለትውልድ የሚተርፍ ስራ መስራት ደግሞ እግዚአብሔር ማን እንደሆነ ያሳያልና እንዴት ነው ወደ ጌታ የመጣ አሁን ከዛ ቀውጤ ህይወት ውስጥ ወጣ እንደዚህ ደግሞ ወደ ሆነ እንደ ወደ ጌታ የመጣህበትን ሂደት ወንጌል እንደሰማ እንግዲህ ወደ ጌታ የመጣሁበት ጂምዬ እንት ነው በሽታ አይሲ የትርፋጀት የሚባል በሽታ አዎ አዎ እሱ በሱ በሽታ ነው እኔ ወደ ጌታ የመጣሁት በጣም በቃ ለሞት የሚያደርስ ነበረ የነበረው ሁኔታ እና በዛ ትርፋጀት ኦፕራሲዮን ሆኜ ምናምን እግዚአብሔር አጥረፈኝ አሁን ቀላል ይመስላል እዚህ ነገር ቀላል ይመስላል እንጂ ኦልሞስት በቃ አምልጬ ነበር በጣም ፖይዝን አርጎ በጣም በቃ የማይሆን ነገር ነበር በቃ መትረፍ ማልችል መንገድ ነበር የሆነውና ግን እግዚአብሔር አጥረፈኝ እና የሚገርም ነገር አሁን እሱ ጋር ብነግርህ እኔ ኦፕራሲዮን አድርጌ ተኝቼ አልጋ ላይ ያለሁኝ ጓደኞቼ አሽይ ይዘው ይወጡ አልጋ ላይ ያለሁ የሚገርም ነው እሺ እሺ እና እዚህ ጋር እንትኑ አልተፈታም ይሄ አዎ እንትኑ አልተፈታም ገና ቀና ማለት አልቻልኩም ገና እኮ ሰርጀሪ አድርጌ በሶስተኛው ቀን በአራተኛው ቀን አልጋ ላይ ይዘው ይመጡ ጓደኞች አዎ ናሱን ደሞ ስታጨስ ሌላ ሰው ነው ወጥቶ አዎ ከሌላ ስለ ምንም በሽተኛ ማለት ነው ከዛ ብድጋ ገና እዚህ ጋር አዎ እና በዚህ ጋር ገና ደሞ ሌላ ችግር ተፈጠረ ማለት አሃ ይሄ የተሰፋው እንት ተፈጠረ አዎ እንደገና ደሞ ሆስፒታል ወሰድክ ገና ሽሹ አዎ እንዴ እንደዚህ አይነት ሁኔታ ውስጥ ሆኜ እሺ ደግሞ ታተረፈኝ ምን እንደገና በዚህ ጋር በቃ ራሱ ተበጣጥሶ አዎ ሆስፒታል አዎ እዛ በኋላ የአስር ቀን የትምህርት ቤት ፈቃድ ሲክሊፍ የሚባል አዎ አዎ በዛች ጋር ነው ጌታ ነገር ነው እሺ በዛች ጋር እህቴ ህብረታባ ይዛኝ ልጅ እዛ ሲሄድ ጉዝዬ እየሰበከ ነው ጉዛዬ ቲቶ ሰዎች ሁሉ የሚያድን እግዚአብሔር ጸጋ ተገልጧል እና ለማይ የሚኘውትን ክደን የተባረከውን ተስፋችንን ኢየሱስ ክርስቶስን ምናምን ብለው ይሄ ሁሉ የሚለው በጣም አርጎ ይናገረው ነበር ሰዎችን ሁሉ የሚለው አጥያተኛው ዘምኑ የሚዘምተው እንደዚህ የሚያደርገው ነፍሰ ገዳዩ ጳውሎስ ምን ምን ይያለ ሲናገር እኔ ራሴን እዛ ውስጥ አገኘሁት ማለት እህ እና በቃ ይዛለት ነው ጌታ ላይ ተቀበልኩት አሃ 82 አመተበት ማለት በ1982 አመተበት ጎሳዬ እየሰበከ ነው ለጌታ ላይ አገኘሁት ሲሉና እንደዚህ ነው ለጌታ ህብረታምባ እስቲ እህትህን እንደው ለዚህ ህይወት መንገድ የመራችህን ስሟን ጥራና ምስጋናት ፓስተር ጎስሽንም እግዚአብሔር ሰዎችንም ያገኝበት አጋጣሚ ከዛ በኋላ ከቤተ ክርስቲያንም ጋር ስላለ ግንኙነት እንመጣለን ፓስተር ጎሳይም ስላንተ ጥሩ ምስክርነት እንዳለውና ቃልልና በቅርበት የሚሰራ ፓስተር ነው እስቲ እህትህን አመስግናት ቴንክ ዩ ወዘሬ
ለዚህ ግዴ ህይወት ኢየሱስን ወደ ማለት ህይወት የመራችኝ ሷለች እዛ ቤት ክርስቲያን የሚወሰደችኝ ሷለች አለች ደግሞ ሷም አለች አሁን እዚህ ኢትዮጵያ መጣለች አዲስ አመት ለማክበር እና ተባረኪ እኔ አንቺ ፍሬንድ በሰማያት ሊላልሽ ማለት ነው ወንድምሽ ብቻ አይደለም እግዚአብሔር ከእግዚአብሔር ዘንድ የምትቀበዩ አክሊላለሽ እና ጌታ ይባርክሽ። ቦስዬ ደግሞ በእውነት ያን የመሰለ ቲቶ 2:11 ቅመም ማድረግ ይህንን ኃጢአት የተጠቀጠቀውን ልብ ወደ ኢየሱስ የማድረግ ቦስዬ በእውነት እድሜ ይስጥ፣ አሁንም ጤና ይስጥ፣ እግዚአብሔር ምሕረት ያድርግልህ። ትንሽ አሞሃል አሁንም እና ያገለገልከው እግዚአብሔር አይጥልም። የሚገርም ነገር ነው። እንግዲህ ውድ ተመልካቾቻችን በዚህ አጋጣሚ ከመስፈኔ ህይወት እኛም ወደ ጌታ ስበው መልካሙን መንገድ ማን ያሳየናል የሚሉ ባሉበት ምድር ወደ ጌታ ስበው ያመጡንን ሰዎች ልናመሰግን ይገባል። እኔም ወደ ጌታ እንድመጣ በብዙ የረዱኝን አባባ ሄሌቦጌ ሚሶና ወንጌላዊ ማቴዎስ ሽፋሙ ተዛሉኝ እጅግ በጣም አመሰግናለሁ። ይሄን ውድ ጌታ ስላሳያችሁኝ ከመስፈኔ ጋር ቀጠላለሁ። አሁን መስፈኔ ከዛ ከቀውጤው መንደር ወጣና ወደ ቸርች መጣ። እንዴት ነበር ደንነቱ? ቸርች የነበረ ቆይታ ትምርቱን እስቲ እዛ ጋር ደግሞ ወጪስ ያ ዘመን 82 ማለት እንግዲህ ስንት አመት ማለት ነው? ኦልሞስት 32 አመት ገደማ 33 አመት ገደማ። እንግዲህ ያኔ ክርስትና ሪሊ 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 ለነግራችሁ እሺ፣ የህይወት ነው። በቃ ህይወት ማለት እኔ ዘንድሮ ይሄ ይፈታብኝ እሺ። እኔ ያንን ቴስት አሁን ዘንድሮ አላገኘሁም። ቢኮዝ በቃ ኢየሱስ ላይ ማለት ኢየሱስ ላይ ወደ ግራይና ወደ ቀኝ የለም ምን የለም ምን የለም ምን የለም። እኔ ኦልሞስት ደህንነት ትምህርት ብቻ ወደ 2 አመት ነው የተማርኩት። ገርም ነው። ደህንነት ትምህርት ነው ህብረታን በቃል ያው ማስተር ላይፍ አለ። ይሄን ሁሉ አጠናቀነ ወደ ጥምቀት የምትሄደው። አዎ ሁሉን ጨርሰን ሲገባ ነው እንጂ የምትጠመቀው ዝም ብሎ አየር ላይ የሆነ ነገር የለም። እና እኔ በእግዚአብሔር ቤት ተተክዬ የቀረቡበትን እንደው ለትውልዱም ለሚሰማም ሰው በዓል ነው እንግዲህ ሁሉም ቤት ቁጭ ብሎ የሚያየው ነገር ነው። እና የእግዚአብሔርን መኖር ያረጋገጥኩበት ሽ ይህን የደህንነት ትምህርት እየተማርኩ አንድ ሆቴል ገባሁና ውሃ አስጠኝ አልኩት። የሚገዛ ነው ውሃ አስጠኝ አልኩት። ውሃ የለም። ለስላሳ አስጠኝ አልኩት። ለስላሳ ስሙኒ ምናምን ስንደዛ ሳንቲ አካባቢ ነው። ለስላሳ የለም አለ። ምንድን ነው ያለው ስለው ቢራ አለ። ደህንነት ትምህርት እየሄድኩ ነው በጌታ አምጦ ቢራውን አልኩት እና ቢራውን ጅው አድርጌ ጠጥቼ ደህንነት ክፍል ገባሁ። እግዚአብሔርን ያወቅኩበት የመጨረሻ ከእግዚአብሔር ጋር በቃ የእግዚአብሔርን መኖር ያረጋገጥኩበትና ህይወቴን ሙሉ የሰጠሁበትን ነገር ነው። ከደህንነት በላይ ማለት ልዩ ገጠመኝ ነው። ከዛ ያችን ቢራ ጅው አድርጌ ለደህንነት ትምህርት ልማር ገባሁ። ስገባ ጎሳዬ አሁን በመንገድክ ላይ ቢራ ጠጥተ የመጣ ሰው አለ። እኔ ማን ነገረው ወይስ አይቶኛል? ይዞዬ አስብ እንግዲህ ተደብቄ ያደረኩትን ነገር ነው። የሆነች ሆቴል ውስጥ ዝም ብዬ ዘው ብዬ ገብቼ እግዚአብሔር አለ፣ እግዚአብሔር የሚባል አምላክ አለ፣ ከዚህ በኋላ ከእግዚአብሔር ጋር ቀልድ የለም በቃ ብዬ ህይወቴን ለእግዚአብሔር ሙሉ ለሙሉ የሰጠሁበት ያቺ ቤተክርስቲያን ህብረት አባ እና ገና እንደገባው ነው ኮሎ ዝማሬ እየተዘመረ ነበር። ደህንነት ትምህርት ከመሄዳችን በፊት ይዘመራል ይመለካል።
በዛማል ነው አስቁሙ መዝሙር አስቁሙ አው በመንገድክ ላይ ቢራ ጠጥተህ ይመጣ ሰዋል እግዚአብሔር ይቁርጥ ሊፈልጋል እንጂ ላሳየኝ እኔ እውነት ተናገር ካልከኝ እጄንም አላሳየውም ያኔ ተንሳ ነኝ አው የቃ የሆነ ሼም ነው የሚመስለው ውርደት ነው ግን የመጨረሻ ከእግዚአብሔር ጋር ተጣበቅኩበትና እግዚአብሔር የሚባል አምላክ አለ በሰማይ እግዚአብሔር አለ ያ ያል ደግሞ በምድር ያለው ነገር ሁሉ ያ ያል ብዬ ከእግዚአብሔር ጋር የተጣበቅኩበት ቀን ያጭቀነሽ ብዬና ጌታን ተቀበልኩ ከዛ በኋላ ለሁለት አመት ነው ደንነት የተባረኩት ሲል በዛ ውስጥ ነው እግዚአብሔር ፍቅር መንፈሴ ውስጥ ነፍሴ ውስጥ አጥንቴ ውስጥ ይሄው አሁን ለምሳሌ ሱስ ሁሉ የቆረጠልኝ ከዛ በኋላ ገርም ነው በቃ ሐሺሽ ማለት ከደምህ ውስጥ አይወጣም ሲል ቴክስ ታይም ላይ አምስት አመት ስድስት አመት ዩስ ትሪትመንት የሚፈልጋል እኔ ከዛች ጎሳዬ መልእክት ከተናገረ በኋላ ቢራ በመንገድ ላይ ካለ በኋላ እንዲች የምትባል በቃ ከእግዚአብሔር ጋር ተጣበቅኩበት በቃ ንጹህ ይወጥ አሽሹ የለ ምን የለ በቃ ከዛ በኋላ ቆረጠልኝ ደህንነት እንደሚገባው በቃ ስርዓት ይዤ ተማርኩት ዋጥም በተወሰነ ማለት ነው እና የድሮ ክርስቲና ይህን ይመስላል ሽሚዬ ይገርማል መልእክትም ሲመጣ እንኳን ደግመህ አታረገውም በቃ አዎ ልክ ጌታ ኢየሱስ እንዳለው ማለት ነው እንጂ ደግመሽ አጥያትን አትስ ይሄ ነው በቃ የድሮ ክርስቲና ሳስበው ይሄ ነው ልዩነቱ ሽሚዬ አዎ እግዚአብሔር ህይወታችንን የሚለውጥበት ተርኒንግ ፖይንት የሚባል አይነት አጋጣሚዎች አሉና ምናልባት በዛ ህመም ደግሞ ሄደህ ቢሆን አንድ ጌታን ሳታገኝ ሁለተኛ እነዚህ ሁሉ ዝማሬዎች አይገኙም ነበር አንተ ከነው ፕራስ ይሆን አሽሽ ለሙሰድ የተነሳ ሰው ነና እግዚአብሔር ለትውልድ ያቆየ ምናልባት ስራን ገና ስላልጨረስክ ይሆናልና ብዙ ነገር ያየው ነበር በዚህ አጋጣሚ እንግዲህ በኢትዮጵያ ቃለዮት ቤተክርስቲያን ውስጥ ከተነሱ ታላላቅ ዘማሪያን በተለይ በዚህ በመካከለኛው ትውልድ ካለው መሃል የምትጠቀስ እንደመሆነ እስቲ የኢትዮጵያ ቃለዮት ቤተክርስቲያን ያደክባት አጥቢያ ላንተ አገልግሎት ያበረከቱት አስተዋጽኦ እንዴት ይገለጻል? እኔ በእውነት ቃላት የለኝም እንጂ ቅድም እየነገርኩ ነበር ጀነራሊ እንደ ቃለዮት ነው ካልን እንዲህ ቅልል ያለ ነገር የለም በቃ ህይወት ነው ሼር የሚያደርጉ ለምሳሌ በቃሊት ውስጥ ያለ ዶክትሪን አንዱ እስከ መጨረሻው ጸና ይድናል ካልጸና ደግሞ በቃ እግዚአብሔር መንግስት መውረስ አትችልም እና ይሄ ደግሞ ለእኛ በጣም እኔ በበኩሌ ፐርሰናል የተጠቀምኩበት ቤተክርስቲያን ነው ቃሊት ማለት ነው ከኃጢአት የሸሸበት እንግዲህ እኔ እንደነገርኩ ኃጢአትን በጣም ኤክስፔሪንስ አድርጌ ጌታን የተቀበልኩ ሰው ነው። በጣም ስልህ ሽሜ ብዙ ያልነገርኩ ነገር አለ እውነቴ ነው እና ዲቴል የኃጢአትን ጥጋ አውቀዋለሁ። በዚህ በመጠጡ በምኑ በምኑ ብቻ አይደለም በብዙ ነገር ነው እና ያንኑ ኤክስፔሪንስ አድርጌ ወደ ቃለዮት ቤተክርስቲያን እንግዲህ የብረት አምባ ስገባ ስመጣ እንደነገርኩ ኢየሱስን እዛ ላይ ተዋወቅኩት። ከዛ በኋላ ደግሞ እኔ ፍቅርን የሚባል ነገር በቤተክርስቲያን ላይ ያየሁ በቃ ትልቅ የለ ትንሽ የለ ሁሉም አንድ አይነት ገጽታ ነው የሚሰጥ በቃ በእግዚአብሔር ቤት ጸጥለህ እንድትቆም ገብቶሃል። እኔ በቃለዮት ቤተክርስቲያን ውስጥ ምን ብዬ ልንገርሽ ብዬ ለምሳሌ ነገር አለ ነገር አሁን እኔ የመጀመሪያ አገልግሎቴ ጽዳት ነበር። ጽዳት ውስጥ ራሱ የሚገርም ወጣቶች የቤተክርስቲያን ወጣቶች አሁን በጣም አገልጋዮች ያሸብራሉ። ኢዮቤ ፓስተር የላፍቶ ፓስተር አሁን ኢዮቤ አለ እንግዲህ ያሉ በቃ በዛች ቤተክርስቲያን ውስጥ እኔ በቃለዮት ቤተክርስቲያን ውስጥ እድገታችንን ስመለከተው በቃ ዛሬ ለመድረሴ እኔ ያ ነው ምን ይሉት ጽዳታው ትልቅ አገልግሎት ነው ለኛ ትልቅ ነው። ዛሬ አሁን ትልቅ አገልግሎት ምንድነው የምትለዋል ወይ ፎስ አገልግሎት መሆን ወይ ምናምን ትልቅ አገልግሎት ለኛ ያኔ ጽዳት ነበር። ኦልሞስት ሁለት አመት ለሶስት አመት ምን ይብረታም ባውስት
ጽዳት ነበር ማለት እናገልክ ነው ከጓደኞች ጋር ከሁሉም ጋር ሆነልና በዛች ቤተክርስቲያን ውስጥ እኔ ኢየሱስን ወይ ደግሞ እግዚአብሔርን ያወቁበት ዕውቀት ለይት ያለብሽ እንጀርማና እድገታችንም እንደዛው ነው። አሁንም ያለ አታችመንት ከቤተክርስቲያን ጋር በጣም በጣም ሆነ። ምንም እግዚአብሔር ወረዳይ ቁጥር ያው ሁሌ ማለትም እውነት ለመናገር ግን ባለችኝ ጊዜ ቅዱስ ቁርባን ሄጄ ጆይን አረጋለሁ ኮንፈረንስ ላይ ያዋለሁ እና አሁን ለምሳሌ አዲስ አመት አለ አዲስ አመት ዛሬ እና እነዚህ እንደዚህ አይነት ነገሮች ላይ አለሁኝ በሀዘን አለሁ በደስታ አለሁ because almost business in here and ሩጫ ነው የሩጫ ዘመን ነው ግን በጣም የሚገርም አታችመንት አለ ከቤተክርስቲያን ጋር የትምልት ነው። ከአዲስ አበባና አካባቢው ቀጠና ጋር በቅርቡ ሚሊኒየም በተደረገው እስከመጨረሻው የነበረህ አው በጣም ነው ወደ ግሱ ነው ራሱ ያዘንኩት ድንገት ነው ጊዜው ደርሶ መሄድ አለበት ተብዬ ሄጄ ነው እንጂ በጥናት ሁሉ ጀምረን ጆን ሲጋራ ብዙ ነገር ጀምረን ድንገት በጤንነት ምክንያት ወደ ውጭ ላንድ ለአንድ ወር አካባቢ አንድ 23 27 ቀን ውጭ ነበርኩኝ። ድንገት ነው ግን የሄድኩት በእውነት እሄዳለሁ ብዬ አላሰብኩኝም። ግዴታው መምጣት አለበት ተባልኩኝ። ያን ሚስ ካረኩኝ ደግሞ እንደገና አንድ አመት ሁለት አመት ደግሞ መጠበቅ አለብኝ። አዎ እዚያ ምክንያት ነው እንጂ በቃ ሪዝ ማቀል ይል። አዎ እንግዲህ ለብዙ አገልጋዮች የመስፈኔን አሪያ መከተል መልካም ይመስለናል። እናት ቤተክርስቲያንን ማክበር ያደጉባትን ቤተክርስቲያን እንዲመመስከርና ስካውን ስለላህ ቀና ግንኙነት ግልጽ ነው የተመሰከረም ነውና አንዱ የህይወትን ደረጃ ከፍ የሚያረጋው ከአገልግሎት በተጨማሪ ከእናት ቤተክርስቲያን ጋር ያለህ መጣበቅ እንደሆነ ነው ይሄን ሁሉ ይመሰክራል። እንደ ሁለት ነገር አነሳህብኝና በየተራልም ታኋላ ላይ ላነሳቸው ነበር ግን አሁን እስቲ እዚሁ ካነሳው ለቀጥል አንድ የጤንነት ጉዳይ እንዴት ነው አሁን ያለህበት ሁኔታ እንዴት ነው? አሁን ያለሁበት ሁኔታ በእውነት በጣም ሰላም ነው። እግዚአብሔር ይመስገን። ስፔሻሊ መቼስ ስመጥራት አልችልም በእውነት እና እግዚአብሔር ቤተሰቡንም ትዳሩንም ልጆቹንም እሱንም ጤንነቱንም እግዚአብሔር አብዝቶ ይባርከው። ይህ ሰው በእውነት በጣም ብዙ ሎድ ያለበት ሰው ነው ግን የኔ ጤንነት ከእግዚአብሔር በታች በቃ ሰው አርጎኛል ሽምዬ እና ጨርሼ ነበር እውነት ለመናገር ሽምዬ ግዴታ መራመዳቱ ነበር አገልግሎት ሙሉ ተቀጥቼው ነበር በክፋት ሳይሆን በኃጢአት ሳይሆን በቃ በጤንነት ኬዝ ብቻ በቃ ጊቭ አፕ አድርጌ ሞቴ ነው ነበር ሽምዬ ሞት እግዚአብሔር ፊት በቃ ጌታ በቃ ውሰደኝ እስክል ድረስ በቃ ሁሉ ነገር ጨርሽ ነበር እና እግዚአብሔር ለካስ ገና መልእክት ነበረው እግዚአብሔር መዝሙር ነበረው የሚያስተላልፈው ቅኔዎች ነበሩት እና ይሄ ሰው በህይወቴ ላይ ላከ። ሄጄ ሰርጀሪ አድርጌ መጣሁ። በአንድ አመት ኦልሞስት ወደ 100 ኪሎ ነው የቀነስኩት እና አሁን በእግዚአብሔር ፊት ነው የምናገረው ድሮ 5 ደቂቃ መቆም አልችልም ነበር። 5 ደቂቃ ቆሜ መዘመር አልችልም ነበር። አሁን በእግዚአብሔር ፊት ከአንድ ሰዓት ተኩል በላይ ቆሜ አገለግላለሁ። እግዚአብሔር ይመስገን። 5 ኪሎ ሜትር ወካ አደረጋለሁ። ለጂሞ ካደረጋለሁ ድካም የለኝም። እንግዲህ እድሜም እየገፋ ነው። አሁን ጥቅምት ሲመጣ ወደ 54 እገባለሁ ሽምዬ። ግን በዚህ እድሜያችን ደግሞ እንደገና ደግሞ እግዚአብሔር እያለመለመን እድሜያችንን እየሰጠን ጤና እየሰጠኝ እኔ በቃ ስል እሱ ደግሞ አልበቃም ብሎ እዚህ ደርሻለሁ ሽምዬ። አሁን ጤናዬ በእውነት የሚገርም ነው ያለው የሚገርም እና ይህን ሰው እግዚአብሔር ይባርከው። እናንተ ይባርክ ብላችሁ ጸልዩለት።
እንደው ስሙን መጥራት አልችልም ቤተሰብ አለው ልጆች አሉት እግዚአብሔር ጤናውን ኑሮውን ሁሉን ይባርክለት አሜን አሜን እስካሁን ይከታተለኛልሽ አሁን ነው በቅርብ ሂድ ብሎኝ ላከኝ እሱ ነው በዚህ ሁሉ ቢዚነት ውስጥ በዚህ ሁሉ ትልቅ ሸክም ያለው ሰው ነውና እግዚአብሔር ይመስጠው ዘመኑን ይባርክ ልጆቹን ይባርክ ተዳሩን ይባርክ አሜን አሜን ጥሩ ነው ያለው በጤንነት ይላችሁ እሰይ ደሞ መልካም ላደረገ ምስጋና የሚገባል ስለሚል ቃሉ እሰይ የት ነው ከመናህን የምትከታተለው ወጪ ኳታር አሃ ጥሩ ነው እዛ ያለው ሁኔታ እግዚአብሔር ይመስገን እንግዲህ መስፈኔ ረጅም እድሜና ጤና ይስጥልን እንደገና ደግሞ ካንተም ደግሞ በቀሩት ዘመናትህ እግዚአብሔር ብዙ ዝማሬዎችን እንዲሰጠን ጸልያለን ከዘራ ይዘህም ገና አርጅተ ደግሞ ከዘራ ይዘህ ታገለግለናል ጌታ እድሜ ይሰጣልና እንደው ወደ አገልግሎት እንደገባ እሺ በጽዳት ጀመርክ እስቲ ጓ ሄድ እንዴት ነበር ከዛ በኋላ በቃ ጽዳት በጣም ነው እናጸዳው እንግዲህ በጽዳት የሚጀምር አገልጋይ ዘንድሮ ያለ አይመስለኝም ወይ ተማሪ ነው የሚሆነው ወይ ነብይ ነው ለቀልድ ያለው እና ጽዳት በጣም የሚገርም አገልግሎት ቤተክርስቲያን ውስጥ የወደቀ ሶፍት ማንሳት ስፔሻሊ እኛ ቤተክርስቲያን በጣም የመንፈስ ቅዱስ ኃይል በጣም የሚሰራበት ቤተክርስቲያን ነው በእውነት እናገር ከጽዳት በኋላ ደግሞ እንግዲህ ያው ለሁላችሁም ትውርት ስለሚሆን ይሄን ምናገረው እንደው የዝማሬ ነገር መጣብኝ ማለት ነው እና honestly speaking ድምጽ አልነበረኝም እንደው በቃ መዘመር ያው ድምጽ ያለውም የሌለውም መዘመር ይወዳል እና እኔም ወደድኩኝ ውስጤ በቃ እስቲ በዝማሬ እግዚአብሔርን ማገልገል የምትፈልጉ ምናምን ሲባል እኔም ተሰለፍኳሽ እሺ ቤተክርስቲያን ማስተዋወቅ አዎ ሁሉ ቀን ተነገረ እንግዲህ ተሰለፍኩኝ ከዛ ፈተና ነበር ፈተና ሲፈተን እንግዲህ እኔ ድምጽ ኬት እንጣሽኝ ዘግናይ ድምጽ ነበር የነበረኝ ወንጌል አዎ ወንጌል አይ የተስፋዬ ጋቢ ሰው ነው ለመዘመር የፈለኩት ምናምን የሚለው ነው ገና ሲጀምር አይ በቃ አሉኝ ማለት ነው አስቆም አዛ በቃ አዘንኩ በጣም አዘንኩ ግን ግን አይ በኔ በነሱም አልፈርድም ሽሚኝ እግዚአብሔር ምስክሬ ድምጽ አልነበረኝ እና ቃሉኝ እዛ ግን አዘንኩኝ ወጣትነት ስለነበረ አዘንኩኝ ከዛ እንግዲህ ብታዝንም እንግዲህ ምንም ማድረግ አትችልም በቃ ጸሎት ደሞ ገባው የጸሎት አገልጋይ ሆንኩ እዛ መንበርከክ ነው ከሰኞ እስከ አርብ ጾም ነው ሽምዬ በቃ አፍራታምባ እንግዲህ ዋናው እንትኑ አሱ ነው ጸሎት ነው ባይብል ስተዲ አለ እዛ ውስጥ ገባው የጸሎት አገልጋይ ሆንኩኝ እዛ ውስጥ ሆኜ ከየቤተክርስቲያኑ ከቃለዮት ቤተክርስቲያን 10 ወጣት አንድ እንግሊዛዊ ሰው መጥቶ ወደ መካነ ኢየሱስ ተላከ ከቃለ ህይወት ከኮልፌ በቃለ ህይወት ስር ሆኖ የተዘጋጀ ፕሮግራም እዛ ፕሮግራም ላይ እንግዲህ አስብ ለምን እንደሆነ ፕሮግራሙ ምን ነው የወጣቶች ዩዝ የዩዝ ፕሮግራም የዩዝ ፕሮግራም ነው አዲስ አበባ መካነ ኢየሱስ ነው የተደረገው እንግዲህ ከዛ ከቤተክርስቲያን ከኛ ወጣ ከቤተክርስቲያን ወጣቶች ከአስሩ ሰው አንዱ ነኝ እና ያኔ ቀጭን ረጅም ነኝ ሽሜ እና ወደፊት አልቀመጥም ከኋላ ነው መቀመጠው የሚገርም ይሄ የሚያገለግለው እንግሊዛዊ ሰው ከዛ መጥቶ ከኋላ መጥቶ እኔን እጄን ይዞ መድረክ ላይ ወጣ ከዛ ሁሉ ሰው 3000 ወጣት አለ አስብ ከ3000 ወጣት መካከል እኔን እጄን ይዞ ወጥቶ መድረክ ላይ መልእክት ነገረኝ እና የነገረኝ መልእክት ምንድነው ደረት ላይ ጊታር ተስሎ ያለው አለ እኔ ደግሞ ተባረር ያለው አልኩ አዎ ገባ አይመስል አዎ እና እንደዛ ላይ ማለት ነው
جيتار تسلو يالو ي يمزمور قوات انت لا ياله منا بلو نغري معناتنو اني دمو بقى امين معناتو لو اكاتي بيكوز دمز اندليلني اكالو باغزابير فيت شوفي سقال انت منا لب انا دمز اندليلني اكالو انديتا مين بلو يين ملك كذا ميغرم نجر ايه ملك كتنغري بتنغري كسوس ور بحال اني جيتار مچاوت شالكو اشويه يستماري معناته اغزابير مسكري نو منغر سالاقو ازاو كوائر لاي تمنشي سفته الفكوي الفكوي كوائر غباو معناته بي كوائر يا هبرت امبا بي كوائر وسط غباو معناته نا اندزي اندزي ሆነ ማለት ነው ሽም በጣም በጣም የሚገርም ነው እንግዲህ እግዚአብሔር ሲፈልገን እግዚአብሔር ሲጠራን ነገሮች እንዴት ፈተና እንዳለባቸው ግልጽ ነው ብዙ ነገር ማለፍ ያስፈልጋል እንደሚያስፈልግ ነው ካንተ ህይወት እንደማር እዛ ጋር ቆም ከመ የመጀመሪያው ፈተና ጋርና እኔ ሲገርመኝ የነበረው ነገር ዛሬ ወደ 9 ካሴቶች ገደማ በጣም ብዙ ሲንግሎችን እንትን ብለህ ብዙ ኮንፈረንሶች ካገር ውስጥ እስከውጭ ሀገር ዓለምን በዝማሬ ያዳረሰው የኢትዮጵያ ካሪዮት ቤተክርስቲያን የመካከለኛው ትውልድ አንጋፋ ተወዳጅ ዘማሪ መስፍን ጉቱ ፈተና ወድቆ ነው እሱ ነገር ጥሩ ለእናንተ ትልቅ ለኛም ትልቅ ነገር ነውና በጣም ደስ ይላል ከተለባከ ከዛ አለፍክ በቃ ቢኳየር ቢኳየር ገባሁኝ ቢኳየር ገብተን በቃ በጣም ያኔ ደሞ እንደነገርኩሽም ያኔ በቃ ሁሉ ሰው በታላቅ ፍቅር ነው እግዚአብሔርን የምንጠማው በቃ መጠማት ብቻ ሳይሆን በፍቅር ነው የምንጠማው እሺ እና ኳየሩስ ከገባን በኋላ በቃ ቀዳሜ ቀዳሜ ኳየር አለን ጾም ጾሎት እንገባለን መዝሙር እንጻፍን ባባላለን ለምሳሌ አሁን እኔ መጀመሪያ የመጣልኝ መዝሙር ስምን ተርተናል አፈርንም ምን መዝሙር አብዬ እኔ መዝሙር እግዚአብሔር ሲሰጠኝ እንግዲህ ድምጽ የሌለው መስፍን የተባረረ መስፍን ወይ ደሞ እንደዚህ ይሄን መዝሙር ነው መጀመሪያ የሰራሁት ይሄን መዝሙር ስሰራ ለኳየር ነው የሰጠሁት እና እዛ ኳየር ውስጥ ደሞ መዝሙር በጣም እንጽፋለን ጌታ አምላኬ ነው ለምሳሌ አንተ ለአክብር የኔ ኳየር መዝሙር ነው እዛ ኳየር ውስጥ ሆነ ነው የጻፍነው መዝሙር ነው ስምህን ጠርተና አሁን ካሴት አውጥቷል ቢ ኳየር የዛ የቢ ኳየር ታይትሉ ካሴቱ ሲወጣ ያቺ መስፍን ጉቱ የሰጣት መዝሙር ነች ስምህን ጠርተና አላፈርንም ይለው የኔ መዝሙር ነው ዛሬ ምን ተራለን ይሄን ታላክስ ዛሬ ምን ተራለን ይሄንን ፈዋይስ የእምነት አባቶቻችን ለነመስል ሽተናል በነሱ ያለፈውን ኃይል እኛም ተጠምተናል የነቢያት ያዋርያት አባት ዛሬ ምን ተራለ በድንቅ መጎብኘትን ጎብኘን ከሰማይ ተገልጠ ስምን ተርተናል አፈርንም በጣም ተወዳጅ መዝሙር ነው ሽሜ በጣም ተወዳጅ መዝሙር ነውና ይሄው ለመጀመሪያ ጊዜ አሁን የተመጣው መዝሙር ይሄ ነው ለኔ በህይወቴ ላይ ከዛ ጌታ አምላክ ያለ እሱም በኳየር ውስጥ የተሰራ መዝሙር ነው እዛው ሆነን እዛው ሆነን የሚጻፍ ነው በቃ እዛው ነው የሚወርድብን እና ጌታ አምላክ አንተ ለአክብር አንተ ለአክብር የኔ ኳየር መዝሙር ነው እና እንደዛ ነው ሽምዬ ያን ገባንበት ማለት ነው ወደዚህ ወደ ከበረ አገልግሎት እኔ አሁን ዝማሬን ሽምዬ በምንም ልቀይረው አልችልም ይቅርታ አድርግልኝ በምንም እግዚአብሔር ራሱ አሁን በፈውስ አገልግል ቢለኝ ጌታ ወይ እባክህ ነው ማለት በዝማሬ ነው እኔ እባክህ ነው ማለት እና ይሄን ያህል የዝማሬ እንት እኔ በደሜ ውስጥ በመንፈሴ ውስጥ በቃ በነገሬው ውስጥ በቃ
ህይወት ይዝማሬ ነው ንሽምዬ እና ግን ከይተነሳ ከዛ ተነሳ መስፍን ድምጽ የሌለው መስፍን አዎ ኳየር ተፈትኖ የወደቀ መስፍን ዛሬ መዝሙሩን የምትሰሙት ሁሉ እግዚአብሔር የሌለን ነገር ያመጣባል ማለት ነው ንሽምዬ ዜማ ድምጽ ራሱ አው ስላለ አይደለም እግዚአብሔር ሲሰጥ ነው ንሽምዬ እግዚአብሔር ካልሰጠ ድምጽን ቢኖርኮ ሞገስ አይኖርም ንሽምዬ እግዚአብሔር ሲሰጥ ግን ይሆናል ይውል አሁን እኔ ተፈትኝ ወድቄ ዝማሬ ውስጥ ያለው ሰው ነኝ ጥሩ ነገር እንደናስ ወደ ሶሎ እንዴት መጣ አሁን እንግዲህ ወደክ ኳየር ገባ መጻፍ ጀመር ከመድረስ አብረ መዘመር ወደ ሶሎ እንዴት መጣ እስቲ እንዴት ወጣስ የሆነ 83 አመተ ምህረት የኔ ጓደኞች እነ ካሌብ ካሌብ ተስፋዬ ዳንኤል አምደ ሚካኤል ዮሴፍም ራሱ እንገናኛለን በቀለ ዮሴፍ አያሌውማ የሰፈሬ ነው ተታደሰ ሸቴ እና እነሱ ሳይ ኢንስፓየሮንኩኝ ዩነቴ ነው ምነግር ኢንስፓየሮንኩኝ በቃ እንዴ እነሱ ካንተ ይቀድማሉ አይቀድሙ አንድ አካባቢ ነን አንድ ትውልድ አንድ አካባቢ ነን አውታሩ ከበደ ዳኒ አንድ አካባቢ ነን ግን ዳኒም ገና ቁጥር አንድ የሰራበት ሰዓት ነው ካሌብ ደግሞ ተገልብጧል ታሪክ ሌላ ነገር እንደዛ በቃ ከነሱ ጋር በመሆንበት ሰዓት ኢንስፓየሮን ወዲያውኑ ሶሎ ጀመርኩ ማለት ነው ሶሎ ሲጀምር ግን እኔ ያኔ ስንት መዝሙር መሰለኝ ነበርኝ ሁለት መዝሙር ሶስት መዝሙር ነው እና ሶሎ ውስጥ ልባል አልችልም ስለዚህ እነ ተስፋዬ ጫላን ዘምራለሁ ለምሳሌ ከካሌብ ጋር ገጠሩ ሊሄድ ነበር ጊታር ይጀለት ጊታር ሊጫወት ማለት ነው እኔም ጊታሪስት ሆኜ ማለት ነው በዛ ውስጥ ሽልዬ ሳላቀው ነው እኔ ወደ ሶሎ አገልግሎት የወጣሁት ሳላቀው በእውነት ነው ማለት አስቤበትም አይደለም በቃ ግን የሚገርም ነገር አምልኮ እኔ አሁን ህብረት አምባ ብትሄድ ከሰኞ እስከ እሁድ ባሉት ፕሮግራም ላይ አምልኮ መመራው ነው ያም ተጽኖ አመጣብኝ ገባ ያን ተጽኖ አመጣብኝ በቃ ሳላቀው ሶሎ ይስቶኝ ቁጫልኩኝ ሽኝ ይሄ ነው እንጂ እኔ አስቤበትም ቆይ ሶሎ ዘማሪ ልሁን ብዬ ምናምን ጸልዬ ማለት ገባ ግን በቃ ፍቅሩ አለ እና እንደዛ ነው ሽኝዬ በጣም የሚገርም ነው አሁን እንግዲህ ወደ ካሴት ሶሽ ስራ መጣህ ካልተሳሳትኩ 9 ሙሉ አልበም ብቻ ሰርተሃል ከዛ ውጪ ደግሞ በቡድንና በግል ደግሞ ሌሎች ሲንግል ደረጃ ማሉ ትልቅ በጣም ትልቅ አገልግሎት ነው እስቲ ወደ ካሴቱ እንዴት መጣ የመጀመሪያ ካሴት እንግዲህ ያው እንዳልኩ በእኛ ዘመን ካሴት መስራት ሪሊ ቀላል ነበር አሁን ከባድ ነው አይደል በጣም ቀላል ያኔ አልበም ለመስራት የሚያስፈልግ 4000 ኢትዮጵያ ብር 4000 ብር አዎ ሙሉ አልበም ለምን በቃ ለሙዚቀኛ ተከፍላለህ ማስተር ለሚያደርጉ ሰዎች ተከፍላለህ ሜቢ አንድ ትራክ በ250 ብር ሰራ አዎ ሙሉ አልበሙን ባራት ሲሆን ውድ ነው ግን ምንድነው መሰለ ታገኘዋል እናገለግላለን እኮ ስለምናገለግል እንደው አንድ ቤተክርስቲያን ሄደክ 20 ብርም ይሰጣዋል ያቺን አልተረቃቅመን ነው መንሰራው ሽም ያኔ 20 ብር ያኔ አሁን የሚሰጥ 20 ብር ትልቅ ብር ነው ብር እንደው በዛን ሰሞን አገልግሎት ውይ 5 ብር 5 ብር አዎ 5 ብር ትልልቅ ቤተክርስቲያን 5 ብር ስለዚህ አሁን 20 ብር ያልከኝ በጣም ጌታ ጎበኘኝ ትልቅ ነገር አደረገ በጣም አራት ጥፍ ሲጠፍ ሲሰጡ 20 በጣም ትልቅ ቸርች ይደረ አሁን ነው ሙሉ ወንጌል ከተናው ለትጂ 20 ብር 30 ብር ነው የሚሰጥ ቃልዩቱም እንደዛው ነው ሽብዬ እዴ እነቱ ድናውሮ ቃልዩቱም አንድ 15 ብር አስርበር ጆሲ እንዴት እንዳልነገረህ ምንድን ነው እንግዲህ እንደው መስፈኔና ቆሜ ውድ ተመልካቾቻችን አያችሁ በዛ ዘመን አሁን የነበረው ስለ ገንዘብ አይደለም ጉዳዩ አሜን ያንን ነገር ነው ምንማረው ከጥል መስፈኔ
እና ያቺን ደግሞ አጠረቃቅመን ካሴት እንሰራለን ማለት ነው። እኔ አሁን ቁጥር አንዴ ስሰራ ከሁሉም ዘማሪዎች በላይ የተሸጠው የኔ ነው። ይሄ ስለ እንትኑን አይደለም ነገር ይሄ መዝሙር መቼ ሰርተን እንሸጣለን። ለምሳሌ 10000 የሸጠ ዘማሪ አለ፣ 7000 የሸጠ ዘማሪ አለ። ትልልቅ ዘማሪዎች ነው የምነግራችሁ። እና እኔ ደግሞ አልበሜ ቁጥር አንዴ ሰርቼ ሲሸጥ 35000 ብር ሸጥኩኝ ማለት ነው። ጉድ ተባለ በቃ። ለአንድ መዝሙር ቤት ነው አዎ፣ ለአንድ መዝሙር ቤት ነው የምንሰጠው 35000 ብር። ያኔ ማለት ወይ ጉድ! የዘንድሮ ሚሊየነር ነው በቃ። እና እንደዛ ሆደ። ለማን ይሸጥክ? አንድ ንፍታሌ የሚባል ንፍታሌም ራሄል ትባላለች። ኦልሞስት እናታችን ነች፣ የተማሪዎች እናት ነች እሷ። እና እሷ ነች የገዛችን 35000 ብር። ረበለው በቃ ማን ያዘኝ ሽሚ ብዙ ብር ያኔ 35000 ብር። ዛሬ 35000 ብር ምን የማትሰራበት ምንም። ግን ያንተ ካሴት እንግዲህ እየሄድክ ሶሎይስት ሆነ እያገለገልክ በዝብም ዘንድ ትንሽ ትንን እያተረፍክ ነበር? አይ በጣም አገለገልኩ እንጂ ምን የቀረኝ ገጠር የለም። እኔ አሁን ቁጥር አንድ ከማውጣቴ በፊት ሽሜ በጣም ነው ያገለገልኩት። ሳውላ አልቀረኝም፣ ጎሞጎፋ አልቀረኝም። እንግዲህ ጥጉን ጎሞጎፋ ለመሄድ ያኔ አሁን ሳውላ ለመሄድ ምናልባት 3 ቀን ይፈጅብሃል መንገዱ። ይሄ እንድታውቅ ፒስታ ነው። ለምን ከዚህ ሄደሽ ሻሸመኔ ነው የምታድረው? ከዛ ወላይታ ነው የምታድረው። ፒስታ ነው መንገዱ፣ አዋራ ነው። ከዛ ከወላይታ ደግሞ ሳውላ ድረስ 1 ቀን ይፈጅባል። ጠዋት ተነስተህ ማታ ነው የምትደርሰው። እና እንግዲህ በጣም አገልግያለሁ። ገጠር እኔ ይቀረኝ የለም። ሀረር በለው ጅጅጋ በለው ምን ይቀረናል? ሽምዬ በቃ እሱን ስንጨርስ እኮ ነው እግዚአብሔር የውጭ በር የከፈተልኝ ሽምዬ። እና እንደው እስቲ ገጠር እየዞርክ ስታገለግል እንደዚህ እንትን ስትል በዚያን ዘመን እንደው የገጠሙ ተግዳሮቶች፣ አንዳንድ ደግሞ ልዩ ገጠመኞች ይኖራሉ? ውይ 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 አለፍ አለፍ ብለህ ብዙ ነው በእውነት ገጠመኙ ብዙ ነው። እንደምናየው እንግዲህ እንደነገርኳችሁም ሽምዬ በድሮ ዘመን ትልቁ ተግዳሮታችን ሳንቲም ነው። ሳንቲም እንዲህ በቀላል አይገኝ፣ ትልቁ ተግዳሮት በቃ። በአንድ አገልጋይ ህይወት ውስጥ የኔ ብቻ አይደለም ይሄ ሁሉ። ይሄን አሁን ማንም ሊናገረው የሚችለው ወይ ደግሞ የማይካድ እውነት ነው። እና ከዚህ አሁን ለምሳሌ ሻሸመኔ ለመሄድ እርግጥ ትራንስፖርቱ ትንሽ ነው ሽምዬ፣ ወይ 5 ብር ወይ 7 ብር ወይ 10 ብር ነው። ግን 7 ብርና 10 ብር ለማግኘት አሁን እንዳሁኑ በአሁኑ ጭንቅላት አታስቡት። ከባድ ነው፣ ከባድ ነው በቃ። ስለዚህ ወይ ከሰው ተበድረ ነው የምንሄደው፣ ወይ ከአንድ ሱቅ ክርስቲያን ተበድሬ ነው እኔ በኩል የሚሄደው፣ የሌላውን አላቅም። ገና ለገና ደግሞ ከዛ ስመጣ ደግሞ መልሳለሁ ብዬ ማለት ነው። እና ለምሳሌ ጅማ እኔ አገልግሎት ሄጄ ትራንስፖርት ሳይሰጡኝ ተመለስኩኝ። መመለሻ ሁሉ አጥቼ እዛ መናኸሪያ ላይ ቦርሳዬን ይዤ የቆምኩበት ጊዜ አለች። እንደዚህ አይነት ገጠመኞች አሉ፣ ከባድ ገጠመኝ። አሁን ይሄ አሁን ሳውራው ቀላል ነው አይደለም፣ ግን በጊዜው እንዴት ከባድ መሰለሽ። መመለሻ አተ አስበው ስመጣ ደግሞ ከሰው ነው ተበድሬ የሄድኩት። እዳ አለብኝ። እንደገና ደግሞ ትራንስፖርት አይሰጠህም አንዳንድ ቤተክርስቲያን። በቃ ያው ወይ አለባበስን ሊያዩት ይችላሉ። እኛ ደግሞ ያን ያለባበስ እድሜ ኮልፌ እዛ ሄደን ነው የምንገዛው። አሁን ከቡቲክ ነው የዚህ ዘመን ትውልድ፣ እኛ ኮልፌ ሄደን ነው የምንገዛው በእውነት ርካሽ ነገር ፈልገን ቺፕ ነገር ፈልገን ገዝተን ነው የምንለብሰው። እና ያችን ብር ለመመለስ በቃ እዛች መናኸሪያ ጋር ቆምኩኝ በጌታ ፊት ነው የምነግርህ። ጠዋት ካልተነሳ ሌሊት ተነሳ ደግሞ ካልሄድክ መኪና ያመልጣል ሽ እና በቃ የስቃይ አገልግሎት ነው ሽ ያሳለፍኩት። በቃ አገልግሎት ሲባል ሰው ደስ ሊለው ይመስለዋል፣ ግን አይደል ሽምዬ
አንድ ጊዜ አሰበ ተፈሪ መንዲው ሄደህ ኪስ ውስጥ ያለው አምስት ብር ብቻ ነበር የጠራ ሰው ተፋና አዎ አዎ ተስፋዬ አንተ ነህ አዎ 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 ብቻ እንደዚህ አይነት ገጠመኞች እኔ ልነግር አልችልም። እኔ አሜሪካም ገጥመኛል ሽሚ ባይ ዘ ዌይ ኖት ኢትዮጵያ ብቻ አሜሪካም አሁን ጌታ ይባርክ ብሎ የመለሱኝ ቤተክርስቲያኖች አሉ ምንም ሳይሰጡኝ። ይሄ በቃ ሂደቱ ነው የአገልግሎት ሂደት ነው። ደግሞ ያልታሰበ ደግሞ ሰው መጥቶ ደግሞ ብዙ ብር የሚሰጥህ አለ ብዙ ብር አዎ ገባ። እና እንደዚህ ነው አገልግሎት በቃ ሂደቱ ይሄ ነው አዎ ገባ። እና እንደዛ ነው ሽሚ ብዙ ርቀት እንደተጓዘን መስፈን እንግዲህ ወደ ኋላ ይዞን እንደሄደ አይተናል። አሁን እስቲ በህብረት አምባ የመጀመሪያ ፈተና ወድቆ ለኳየር ካመለከተበት የተባረረው መስፈኔ ጊታር አንስተ በእኛ ምርጫ አንድ መዝሙር ዘመረልን። እንግዲህ ውድ ተመልካቾቻችን ተወዳጁ ዘማሪ መስፈን ጉቱ መኖሪያ ቤት እያስተላለፈን ያለው ይሄ ልዩ የባል ቆይታችን እንደቀጠለ ነው። ለመስፈኔ ጊታር እንሰጣለን። እኛ መዝሙር መርጠን ይመጣ ነው ብዙዎች የሚጠብቁት የምንወደው አንተ የኔ ዘምር እንጂ ልከኝ እንጂ
ባለውለታዬ ለኖር ጂያ ደመሻይ ከረ ለሊ ፍቅራችን ጊዜው ሬታይ ሽረው ለኔስ ኢየሱስ ልዩ ነው ታዲያ ልዘምር እንጂ ስለዚህ ነገር መልኩ ይታያል።
የተመናተይ ነው ያ ከህይወት ተከፍለው ይዘመሩ መዝሙሮች ብዙ ጊዜ ልብና ካሉና መስፈን ይተባረክ አሜን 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 እንዴ ጊዜ አብረን እንድናሳልፍ በአልን ደግሞ በከጌታ መንፈስ ሳንወጣ ብዙ ነገሮችን ከጌታ ጋር ያለፍናቸው ታውረዶች ሁሉ ያያየ የቀኑ ባለቤት ያመታት ሁሉ ባለቤት እግዚአብሔር እንደሆነ እንድንረዳ እንድናስብ በሚያግዝ ቆይታ ውስጥ ነው ያለነው ያለፈው ማመት የመጪው ማመት ባለቤት የታሪክ ሁሉ ባለቤት እግዚአብሔር እንደሆነ እንድናስብ ነው ያደረገ መስፈን እንግዲህ በትዝታ ወደኋላ ወስዶታል ተባረክ እኔ በግሌም በቤት በጣም በጥሞና ከማዳመጣቸው መዝሙሮቹ አንዱ ነው ይሄ እስቲ ወደ አንድ ሌላ ልውሰድህ በጣም በዝበዘንድ ከተደመጡ የእግዚአብሔር ከታነጸባቸው መዝሙሮች እንግዲህ አንዱ ይሄ ማዕረግ የሚለው ካሴት የተለየ እንትን አለው ከዛ ውስጥ ደግሞ ይሄ ስንቱ ታለፈ ስንት ዓመት እንደፈጀብህ ነው የሰማሁትና ሲጻፍ ሲጻጻፍ ተመለሶ ሲጻጻፍ እሱ ነገር እንዴት ነው አሁን አንድ መዝሙር ለመጻፍ 8 ዓመት በጣም የሚገርም ነው እስቲ ስለሱ ነገር አጭር አዎ እንግዲህ መዝሙሩን የሚሰጥ እግዚአብሔር ነው ሽሜ እና እግዚአብሔር ቢሆንም ግን ምንም አልጋ ባልጋ የሚሆን ነገር የለም ሽሜ ለምሳሌ መዝሙሩን በሌሊት ሰጣለህ ይላል እግዚአብሔር ቃል ለሊት ደግሞ ለብዙዎቻችን የእንቅልፍና የረፍት ሰዓት ነው እና ጊዜ መውሰድ አለብህ ለሊት ተነስተው ዋጋ መክፈል መቻል አለብህ እንቅልፍን መተው አለብህ እና እኔ ብዙ ጊዜ መዝሙር ስሰራ በሌሊት ነው መሰራው እና ስሰራ እንኳን አይባልም ከእግዚአብሔር ስቀበል ነው የሚባለው እና ከእግዚአብሔር ስንቀበል ብዙ ጊዜ በገጠመኞችም የጻፍኳቸው መዝሙሮች አሉ ለምሳሌ ተማምኜ ወጣሁ በጌታዬ ጉልበት ቤተዛታ በራፍ ላይ ቆሜ ነው የጻፍኩት አንድ ህክምና እንደው አንድ በጣም ክሪቲካል የሆነ ኬዝ በህይወቴ ላይ ገጠመኝ ያ በሽታ ደግሞ ገዳይ በሽታ ነው እና እሱ ለመመርመር ቤተዛታ ሄጄ ሪዛልቱ ተቀብዬ ስወጣ የጻፍኩት መዝሙር ነው ገጠመኝ ያልኩ እሱ ነው አንዱ እና ተማምኜ ወጣሁ በጌታዬ ጉልበት እኔ የፈራሁት ተመታ በድንገት ብዬ የጻፍኩት ሪዛልቱን ከተቀበልኩ በኋላ ነው እኔ የጠበቅኩት እንግዲህ ሞት ነው ግን እግዚአብሔር ደግሞ ያንን አሻግሮኝ እዛ ቤተዛታ በራፍ ላይ ነው እኔ የፈራሁት ተመታ በድንገት ንጉስ መጣ ቢባል ማይፈራ ማን ነው የጌትዬ ግርማ ከዚህ ሁሉ በላይ ነው ብዬ የጻፍኩት እዛ ቤተዛታ በራፍ ላይ ነው እና መዝሙር የግድ በቃ ይፈልጋል ሂደቶች ይፈልጋል እና ይህም 8 ዓመት የፈጀብኝ መዝሙር አዝማቹ መጣ ስንቱ ታለፈ ይሄ መዝሙር ብቻ መጣና ቁጥሩ በቃ እምቢ አለኝ ስንሽም እምቢ አለኝ በቃች ነገር እንዴት ነች እዛ እስቲ ቢሽ ዳርም ልሂድ እስቲ ደብረ ዘይትም ልሂድ ጊዜ ልውሰድና እስቲ እዛ ኩሪፍቱ ገብቼ እስቲ እዛም እስቲ ልስራው ሰማይ ነሐስ ምድር ነሐስ በቃ ከዛ ብለው እስቲ ደግሞ ወደ አንድ ቦታ ልሂድ እዛም የለም እና አዝማቹ መጥቷል ቁጥሩ ግን ከየት ይምጣ በቃ ስትጸልይም አንዳንዴ ላይ መጣ ይችላል ችሉ ከዛ ከስንት ጊዜ በኋላ አንድ ነገር በህይወቴ ላይ አለፈ በቃ ሰይፍ አለፈ በህይወቴ እና ያ የመጀመሪያ ትዳሬ ማለት ነው እና ያው ሀገር ሁሉ የሚያውቀው ነገር ነው እና ልክ እሱ
በህይወቴ ያ አሳት ሲያልፍ ነው ቁጥሩ የመጣው ሽ ስንቱን ተራራ ባንታ አለፍኩት ስንቱን አሁን ሰው እቺ መዝሙር እንደቀላል ነው በሶስት ደቂቃ ውስጥ ጦጣጣ አርጎ የሚጨርሳል ወይ በሁለት ደቂቃ ውስጥ ለኔ ግን የስምንት አመት የምጥ ነው ምጥ ነው ለዛውም እንግዲህ እየነገርኩ ነው ምጥ ነው እና መዝሙር ቀላል ነገር አይደለም እሺ እና ለመዝሙር ትልቅ ዋጋ ልንሰጥ ይገባናል ሰጪው እግዚአብሔር ቢሆንም የዜማው ባለቤት የግጥሙ ባለቤት እግዚአብሔር ቢሆንም ዝም ብሎ መዝሙር አይሰጥም ዝም ብሎ እንዲሁ እንደ ቅጠል ወይ ምናምን ተቆጣው ነገር አይደለም በቃ ጊዜ ያስፈልገዋል መታሸት አለበት ይኸው እንግዲህ ዛሬ ሁሉ ፍጥረት ይሰማዋል እስላሞች ይሰሙታል እሺ እኔ ይነግሩኛል መንገድ ላይ ወላሂ እኔ መዝሙር ያስለቅሰኛል የሚሉኝ ብዙ እስላሞች ያጋጥሙኛል እና እንደዚህ አይነት ይኸውልህ እንግዲህ ደግሞ እንደገና ደግሞ ዘመን ነው የሚሻገረው አሁን እኛም አልፈን ሁሉ ይሄ መዝሙር አያልፍም እኮ ትውልድ ይቀጥለዋል ገብቶሃል እና እንደዚህ አይነት ነገር ለመስራት እንግዲህ የእግዚአብሔር ፊት ያስፈልጋል እሺ አሁን በዚህ ሁሉ ውስጥ የእግዚአብሔር ፊት በዛ ሁሉ ውስጥ ደግሞ አስበው እንዴት ትክትክት እንዳለ ገባ ሁለተኛው ቁጥር ደግሞ በአምላኬ ክንዶች ላይ ተደግፌ በሱ ቸርነት አምናን አልፌ ዘንድሮን አየሁ ይላል ደግሞ እና ገባ አሁን ዘንድሮ ምን ያሁን አዲስ ዓመት ላይ ይሄ መዝሙር ዘምር ብትለኝ በቃ ህዝብ ሁሉ ነው የሚያብድበት የሚያመልከው እና ሽምዬ እንደዚህ ነው እንግዲህ የስምንት ዓመት የፈጀብኝ መንገዱ እንደዛ ነው ኦልሞስት ግን ስድስት ዓመት ተኩል ምናምን አዝማቹ ብቻ ነበር አዝማቹ ብቻ እና በህይወቴ ማለፍ ያለብህን ስታልፍ ታይም አለው በቃ ሲዝንም ደግሞ አለው መዝሙር አሁን ኢትዮጵያ ውስጥ ትልቁ ዘማሪም ሁሉም ሊያውቀው የሚችል ሲዝን አለ ለምሳሌ ለመሀልዬ ምን አላት የዜማ ጊዜ ደረሳል አንቺ ባለል ትንቃቃት ውስጥ ያለሽ እርግቢ አየው ሲዝን አለ ማለት ነው ታይሚንግ አለ ማለት ነው እና ታይሚንግ ደግሞ ለኛ የሚያቆማ ነው በትለው ዘማሪ ስለዚህ ይሄ ነው ሽምዬ በጣም ይገርማል እንግዲህ ይሄን ዘማሪ ብዙ ወጣት ዘማሪያን ዘምራውታል ከበር እየተሰራ ይለቀቃል በየጉባኤው ይዘመራል ግን ከእያንዳንዱ ዘማሪ በስተጀርባ ብዙ ታሪክ አለ እና ዛሬ ከመስፍን ጋር በጣም ጥሩ ቆይታ እያሳለፍን ነው በተዝታም ወደኋላ እየሄድን እያለቀስንም እየሳቅንም አለን መስፍን የተባረክልን ለአንተ ጥሩ ዝማሬ የምትለው እንግዲህ በህይወት አይተህ ኖረህ ተቀብለህ ጽፈህ ተቀኝተህ ዘምረሃል እና ጥሩ ዝማሬ የምትለው ለአንተ ምንድን ነው እንደው ምን መያዝ አለበት ከምን እንዴት ነው የምትገመግመው ጥሩ ዝማሬ ለማለት ጥሩ ዝማሬ እንግዲህ ሰውን ወደ እግዚአብሔር የሚመልስ ነው ያ ለኔ ጥሩ ዝማሬ ነው ወይ ደግሞ ሰውን ለንስሐ የሚያዘጋጅን በለው ሰውን ለንስሐ ወደ እግዚአብሔር እንዲመለስ ከባ እና እኔ አሁን በቅርብ አንድ አልበም ለቅቄ ያለው ዘጠነኛ አልበሜና ዓለም ምኞቷም ያልፋሉ ምን ነው አንቺ ዓለም ግብዣሽ በዚያሳ ምኞስበት ልቤ እንዲሳሳ ውስጤን በፍቅሩ ነድፎ የያዘው የሰማይ ጉዳይ ኢየሱስ ብቻ ነው ጌታ ብቻ ዓለም ምኞቷ ያልፋሉ እና መዝሙሮች የግድ ወርሺፕ ብቻ አይደለም ለምሳሌ በንስሐ ሰውን ወደ እግዚአብሔር የሚያቀርቡ ገባ መዝሙር ልትላቸው የምትችለው ነገር ከሆነ ከስሜታዊነት ሊያወጡ የሚችሉ ሰዎችን ወደ እግዚአብሔር የሚያስጠጉ እነዚህ ለኔ መዝሙሮች ናቸው ሽሚዬ ኢሞሽናል የሚያረጉ የሚያሟሙቁ ሳይሆኑ በቃ ወደ እግዚአብሔር የሚመልሱ መዝሙሮች ናቸው ሽሚዬ ዝማሬዋ እና አላማ ለነፍሳት ድነት
نا بزات تايم نو هي يونجيل سبكت وست يتجارو شنية با بيجا تابو زور ريزا مريالو دال كواشو يوزت اني البوم سريتشالو كين شمية بغزي ابر فيت لنا كربو متشل من نشلو اهون قدمي على كو ينفسات بدايا با مسواتا نغزي ابر لاشت اللي شلال ورشيب نو እግዚአብሔር ግን ሊደሰትበት የሚችለው ሰማይ ሊከብርበት የሚችለው ወይ ደግሞ በመጽሐፍ ቅዱስ ላይ ሲናገር በሰማይ ታላቅ ደስታ ይሆናል የተባለው ስለ ወንጌል ነው ስለ ኢየሱስ ክርስቶስ አዳኝነት ብቻና ብቻ ነው በአንድ ኃጢአተኛ አለ ወደ እግዚአብሔር መንግስት በሚገባ በአንድ ኃጢአተኛ በሰማይ ምን ይሆናል አለ በቃ ሽምዬ ከዛው እጪ ምንም እግዚአብሔር በቃ ገባ worship መስዋዕት ነው يا شتوى زمارين ليش تيلي شلا غبا ورشيب زلون ايه دين بسمايال اغزابير باللبت تلكو دستا ينبسات مدانو شي ني دمو زال يسرهم شي بيقدر تارغلي بقى مزمروا علي نو سيديو علي نو اغلغلوت علي نو تللق يا وچ هاجر مزور علي نو كذا بوحالا غن ياچين 95% يوتي الف الفرم سيلو እዛ ሽጋግን ሽም ያልቻልኩ አለቀስኩ እግዚአብሔር ወይ ምን ሰርቼ ነው ወዳንተ መጣው ድንገት አሁን በዛ ሰርጀሪ ህይወት ያልፎ ቢሆን ስለሆነ ሽም አይኳታር ይያለ አዎ አልፌ ቢሆን ነው አስበው አሁን ዛሬ መኖሬን አታስቦሽ አልፌ ቢሆን እኔ ለአንድ ሰው ወንጌል ኢየሱስ ያድናል ብያል ሰበኩ ሽም ያላቀም እና አገልጋይ ሁሉ እኔ የወንጌል አገልጋይም በለው ዘማሪም በለው አምልኮ መሪም በለው በዚህ ክብሪት ውስጥ በዚህ እሳት ውስጥ መጫር አለብን ደሞ እድሜ ሲገባክ ነው ወይ ደሞ በእድሜ ሄደውት ውስጥ ደሞ እንደዚህ ልትለው ማትችልም ግሴ ሲስታረጅ ላታረጅም ትችላለህ በወጣትነትም ጌታ ሊሰበስብ ይችላል ስለዚህ ቀንሳለ ያምላክ ያባቴን ስራ ስራ ዘንድ ነው ያለው አይደል በዛ ነው ዛሬ ነው ልንሰራው የሚገባው እሺ ነገኛ አይደለም ይሄ ባለማወቅ ተሸውደናል እኔ በኩል የተሸወድኩበት ነው አሁን ለዚህ ህዝብ የሚያካፈልኩ ያለው ዛሬ ነው እንጂ የኛ ነገኛ አይደለም እሺ ስለዚህ ቆይ ቀስብዬ ቆይ ምናምን ምን ነው ነገር አይደለም እኔ አሁን ድንገት ህይወቴ አልፎ ቢሆን ኖሮ ለአንድ ሰው ኢየሱስ ያድናል ሳልል አሁን አንድ ሰው ወረመስ ወኔ መዝሙር እኮ ብዙ ሰው አድኗል ይለኛል ሊሆን ይችላል ግን ሽምዬ እኔ አሁን አንተ ቁርስ እየበላ ቤት ብመጣ የመጀመሪያ የምትለይ ነገር እንብላ አይ ይሄንን ህይወትኛም ለሌላው ሼር ልናደርገው ይገባል የኢየሱስን ህይወት ኢየሱስ አዳይ ነው የሚለው ገባ ልናፍርበት አይገባም ሽም ብዙም ይታፈር ነገር አለ በኢየሱስ አዳኝነት ግን ምንም ድድድር የለም ለዚህ ነው ጉሊት የገባው ሽም ህይወት ያልፎ ያኔ ስለተሳልኩ እግዚአብሔር ሆይ ከዛ ንስሐ ገባው ማለት እግዚአብሔር ሆይ ይቅር በለኝ ለምን 95% ህይወቴ ምን ይላል አዎ ይቅር በለኝ እግዚአብሔር ሆይ በቃ በዚህ ዘመን ሁሉ ባገልግሎቴ ግን እግዚአብሔር ሆይ ደግሜ እቺን ዓለም ማያት ከሆነ እድሜ ሰጥተኸኝ ደግሜ እቺን ዓለም ማያት ከሆነ በምትሰጠኝ እድሜ አልቀልድም ወንጌል እሰራለሁ ሽሜ ብታምኑ ባታምኑ መኪናን ሸጬ ነው ስፒከር የገዛሁት ስፒከር ቻና ተዞራለ አዎ ጉሊት ነው መገባው ነው እንደውም ቶ ሌላው ነው የናስፋልቱ ምናምን ቶ ገበያ መሃል ነው ህዝብ ነው መፈልገው ነው እሺ
ህዝብ ማhall ገብቼ ነው እዛው ጌታን ያገኙ ገበያ ማhall ወደ 25 ሰው ፒያሳ ፒያሳ ላይ አሁን ወደ 30 ሰው እዛው አስፋልት ላይ ነው ሰው ተንበርክኩ ጌታ የሚቀበለው እሺ እዛው አስፋልት ላይ እዛ የተቀበሉትን ደግሞ እዛ ጋር አሁን ፒያሳ ጋር ያለ ቤተክርስቲያን ለዛ ቤተክርስቲያን ሰጥቼ ስፒከር እንጂኝ ወደ ቤቴ ገባለሁ እሺ አሁን እየሰራው ያለው ስራ ይሄ ነው እሺ ምንዬ ከዝማሬም ባለፈ because ዝማሬ መጥፎ አይደለም ግን ሰማይ የሚደሰትበት ነገውን ማላፍርበት ነው አሁን ዛሬ ወደ ጌታ ቤት አላፍርምሽ በትንሹ 20 እና 30 ሰው እንኳን መዳን ጀምሯል አላፍርም እነቴ ነው ለዛሬ ጌታ ቢወስደኝ አላፍርም ያቺ ፍርሃት የለችብኝም ያለቀስኩትን አሁን ደግም ያላለቅሰው አልችልም ስለተን እና ከሰርጀሪ መጥቼ ሁለት ወር አልቆየሁም ስሚዬ በሽታው ራሱ በደም ገና ሳይለቀኝ ነው ገበያ ማhall የገባሁት ኮቪድ ይያለ በኮቪድ ነው ወንጌል ተሰራ የነበረው እስቲል አሁንም ሰራል የትም ሀገር አሁን እኔ ኮንፈረንስ ተጠርቼ ብሄድ የመጀመሪያ ቀን መሰራው የጎዳና አገልግሎት ነው እና ሌላው ደግሞ ከሱ ውጪ በቃ ያለ እንዳይመስል ሽምዬ ለምሳሌ ሰው ተጸልዩለት ከአጋንንት ነጻ ቢወጣ ተጠቃሚው እግዚአብሔር አይደለም ሰውየው ነው ከካንሰር ብትድን ተጠቃሚው ሽምዬ ከካንሰር የዳነው ሰውዬ ነው እንጂ እግዚአብሔር አይደለም ገብቷል እግዚአብሔር የሚደሰተው ወይ ደግሞ እግዚአብሔርን ለማስደሰት ሆነ አገልግሎታችን ወንጌልና ወንጌል ብቻ በቃ እና አሁን ለዚህ ነው ወደ ጎዳና የሚወጣሁት ሽምዬ ስፒከር ገዝቼ መኪናዬን ሸጨ ነው ስፒከር የገዛሁት በጌታዬ ፊት እና እንደዛ ነው ሽምዬ አባት ይሄ ለብዙዎቻችን ትምህርት ነው የትም ብንደርስ የትኛው ደረጃ ብንደርስ በጌታ ነው የጌታ ደግሞ ትልቁ ደስታ የነፍሳት ደህንነት ነው እንግዲህ መስፍኔ ከዚህ ሁሉ ያገልግሎት ዘመን በኋላ ደግሞ በአዲስ መልክ መጥቷል ለእግዚአብሔር የተሳለው ስለት ለመክፈል አሁንት ደግሞ ይሄ ለሁላችንም መለኮታዊ ተዛዘም ነው የነፍሳት ደህንነት አሁን ቤተክርስቲያናችን ካለውትም ከዚህ አንፃር በጣም ከፍተኛ እንቅስቃሴ ታደርጋለች ሌሎች ወንጌላውያን ቤተክርስቲያናት ጥሩ ነውና እንደው ባንተነት የዘመኑ ዝማሪዎች ታዳምጣለህ ጠንካራና ደካማ ጎናቸው እንዴት ተገመገማለህ አንተ ይሄን ጠይቀ መስሎኝ ብዙ ዝማሪዎችን ሰማለህ ይቅርታ እንደዚህ ለማለት እንደው እምነቴም ስለሆነ ልናገር ሰምተናቸውም ያልፋሉ አሁን በእናንተ ጊዜ ደግሞ ዘመን ተሻግሮ መጥቶ ዛሬ ድረስ ልብና አይምሮአችንን ሰቅዞ ያዙ ዝማሪዎች አሉ። ግማሹ ደግሞ ያው እናንተው ትውልድ ከዛም በፊት ያለው ሲደጋገም ነው እናየውና በተለያየ ወጣ ዝማሪያ ጥሩ ዝማሪዎች ይሉ ማለት አይደለምና እንዴት ነው ያንተ ግምገማ? አዎ ሽምዬ እንግዲህ ይሄን ስንናገር እግዚአብሔር ህይወትን የሚያምላክ ነው። ህይወት ከሌለክ ወይ ደግሞ እግዚአብሔር ያለውን የምትማትፈጽም ሰው ከሆንክ አገልግሎትክ ሊሆን ይችላል ሽሜ እንዳልከው ግን ዘመን ለትውልድ የሆነ ነገር ከማስጨበጥ አንፃር ህይወት ወሳኝ ነው በቃ በእኛም ዘመን ደካማል ነበር ማለት አይደለም አሉኩ ለምሳሌ ዴማስ ይሄን ዓለም ወዶ ሄዷል አለ ከባይ ሽሜዬ በቃ ለእግዚአብሔር የምናረገው ነገር ልንለየው ይገባል። ሳስባቸው እንግዲህ ይሄው አይታል። መዝሙሮችን ራሱ በሆነ አጋጣሚ ወይ ደግሞ ዝም ብዬ ቆይስ መዝሙር ልጻፍ ብዬ የምሰራቸው ነው። በሂደቴ ላይ በህይወቴ ላይ ማገኛቸው ፍሬዎች ነው ነው ለህዝቡ ማቀርበው። በህይወቴ ላይ ነው ማለት። በእግዚአብሔር ፊት ጓዳ ካላማረ ውጭክ ሊያምር አይችልም። ዝማሬክ ሊያምር አይችልም። ሽምዬ ለዚህ ነው ህይወት ነው መዝሙር ህይወት ነው ነው ማለት እኔ ለምሳሌ አሁን ወዲዬ ብትኖር ነግራለሁ ደሞ ትመጣለች ከወዲዬ ጋር ተጋጭቼ እንኳን ክፉ ደግ ተነጋግሬ ከዚህ ቤት አልወጣም እንኳን እጄ ልዘምር ይቅርብ በእግዚአብሔር ፊት ነው ምነግር ይሄንን ስለግር እሷም ትነግራለች እቺን በር አልከፍታትም አገልግሎትን እቀራለሁ እንጂ ቤቴ ከቤቴ ጋር ከወዲዬ ጋር ተጋጭቼ እጄ ጊታሬን አንስቼ ወይ ደሞ ማይክ የሚይዝበት ዘመን አይደለም ሰው ወደዚህ ህይወት ካልተመለሰ ሽሜ ጥርት ያለ ነገር በዚህ ምድር ላይ ሊመጣ አይችልም
በቃ እንደ ዘፋኝ ነው ምን ሆነው ካልሆነ ገብቷ ህይወትና ዝማሬ እንደዚህ ፊትስ ካላደረገረስ እኔ አሁን ነገርኩ እኮ ቁጥር 9 ሰርቻለሁ ያው እነሱ ያቃሉ በጣም ነው የተወደደው ልንገር ሚኒመም ልንገር ቲክቶክ ላይ ብቻ በተገባ ከ25000 ክሊፕ በላይ ተሰርቶበታል አሁን ነው ምነግር ገና 3 ወሩ ነው ቁጥ ከለቀቁት ይሄን ምን ጌታን ማያውቁ ሰዎች ሁሉ 25000 ክሊፕ ቲክቶክ ላይ ተለቀቀ እና ምንድነው መሰለ እኔ ራሴ ህይወቴን ሳየው ህይወት ከሌለች የእግዚአብሔርን ህይወት ካልኖርከው ዝማሬክ ሊያልፍ አይችልም እና እኔ ለዚህ ምድር አሁን ላሉ ዘማሪዎች ወነት ምንም አይደለም በቃ ህይወትን እንምረጥ መጀመሪያ ኢየሱስ ምርጫችን ይሁን መጀመሪያ ከባ ጸሎት ምርጫችን ይሁን የእግዚአብሔርን ቃል ማንበብ ምርጫችን ይሁን ፍቅር ምርጫችን ይሁን ሽምዬ እና ውጪ በመዞር ምንም እናመጣው ነገር የለም በጓዳችን ሆነን ግን የጓዳችን ህይወት ሲያምር ትዳር የሌለ ወደ ትዳር ይግባ ቅድስና ላይ ፎከስ ያድርግ እግዚአብሔር መፍራት ላይ ፎከስ ያድርግ ይሄ ሲሆን ሽሜ ጌታ መስክሬ ነው ብለህ እኮ ዝማሬህ እኮ ይጥማል ይጥማል አሃዛብ ይሰማዋል እስላም ይሰማዋል ጌታን የሚያቀ የማያቅ ይሰማዋል ዘመን ተሻጋሪ ማለት ይሄ ነው እኔ አሁን በእግዚአብሔር ፊት ነው መነግረ አሁን ከኢንተርቪው በፊት ዩቲዩብ ላይ ገብቼ ሳየው እግዚአብሔር ምስክር እናንተ ሴታፕ ያረጋችሁ እኔ ኦርቶዶክስ ነኝ መስፍን መዝሙር ግን ምናምን ብሎ አሁን እኮ ነው መነግረ ይሄና ሌሎቹን መንካት ካልቻለ ምንም ነገር ስለዚህ ህይወታችን ላይ ጓዳችን ላይ ኑሯችን ላይ ከዝማሬ በፊት እሱ ላይ ልንሰራ ይገባል እሺ ነው እሱን ስንሰራው ነው ገባ ባላንስ ይሆነ ገባ ፍጥረት ሊሰማው የሚችል የዳነ ያልዳነ ሊሰማው የሚችል እንደዚህ አይነት ዝማሬ ሊወጣም ይችላል ይሄ ነውና ወደ ህይወት እንመለስ እግዚአብሔርን ወደ መፍራት እንመለስ ወደ ቅድስና እንመለስ ወደ ጸሎት እንመለስ ቃሉን ወደ ማንበብ ህይወት እንመለስ ይሄ ሲሆን እንጂ ቢ ወደድክም ጠላም ትፈልገኛል ለዚህ ነው እኮ ዳንኤል ናቡከደነጾር ለሰራው ምስል አንሰግድም ነው ዛሬ አገልጋይ ሁሉ የሰገደበት ብዙ ነገር የለም እሺ ሰግደናል ዝሙቱ አሰግዶናል በፋይናንሱ አሰግዶናል ከባ ለዛ አንሰግድም አሉ አንበሳል በላቸው ገብቷል ይሄ ነው ሽምዬ ይሄ ህይወት ካለ ለዝሙቱ ካልሰገደ በቃ እግዚአብሔር ብቻ ሆነ ምርጫጭ ወደድክም ጠላህም ዘማ የኔ ዘማሬ ይሰማል ዘመን ይሻገራል ሽምዬ ይሄ ነው ያለኝ መልእክት ሽምዬ ትልቅ ነገር ነው እንግዲህ በእውነት ለምንድነው ዘመን ተኮር ዘመኑ ማከለ ያደረገ መልእክት ነው ውድ ተመልካቾቻችን አሁንም ከመስፈኔ ጋር ያለን ቆይታ በቀጥታ ከመኖሪያ ቤቱ እንደቀጠልን ነው ወደ ቤት ልምጣና እስቲ ባለቤትህን አስተዋውቅ እንደገና ደግሞ ዘማሪ ናት የሚባል ነገር ሰምተናል እያገለገለች ነው ወይ ለአንተስ አገልግሎት ምንድን ያላት ድጋፍ እና አገዛ እስቲ ይሄን ነው እንግዲህ የሚስት ነገር ያው የታወቀ ነው እኮ ሽምዬ እኔ እናቴም ነች ሚስቴም ነች ሁሉ ነገር ይልች ሁሉ ነገር እና እኔ እሷን ካገባው በኋላ እንደሆነም አገልግሎቴ ሁሉ የተለየ መልኩን ነው የቀየረብኝ የተለየ ነው የሆነብኝ እና ኦልሞስት አሁን 16ኛ አመታችን መጥቷል አሁን መስከረም 4 እንደዛ ነው አይደል ወዲህ 16 አመታችን ነው እና ይሄው እነዚህም የተባረኩ ልጆች ዝማሬ መስፈንጉትና ቦይዝ መስፈንጉት ይሄው እዚህ ያሉ የተባረኩ በእውነት እንግዲህ ለእግዚአብሔር መንግስት ብቁ እንዲሆኑ የጸለይን ከኛ ጋር ተስነበረከክ ተንበረከኩ ይያልን በቃ በሁሉ ነገር የተባረኩ ልጆች ናቸው
እና ሆድዬ ደሞ ቃላት ይልኝም ለኔ ያገልግሉት ደሞ በቃ ለነግራል ይችላል ለነግራል ይችላል በቃ ከቃል በላይ ነው ከምናወራው ነገር በላይ ነው ማለት ሙሴ ታባላለሁ እንግዲህ ዘማሪ መስፈንቱ ባለቤትና የዚህ ቆንጆ ልጆች የዘማሪ መስፈን እንደገና የቮይስ መስፈንቱ ልጆች እናት ነኝ እግዚአብሔር ይመስገን ስለዚህ ቀን እግዚአብሔር እንግዲህ አመታችን እያቀናጀ ምሪቷን ደግሞ ስብን እየሰጠ ጠላት አይንረየ በመልካም ጎዳና እየመራን ያለበት ዘመን ላይ ነን ያለ ነው እግዚአብሔር ይመስገን ደግሞ ጌታ ደስቶን እንዲንደን ጫወት ደግሞ ደግስ የሰጣችሁ ሰላምታ እንዲደርስ ተባረከ ይሁን እንኳን አደረሳችሁ ለመላው ኢትዮጵያውያን ለገና ኤርትራውያን ዓለም ዙሪያ ያላችሁ ክርስቲያኖች ወገኖቻችን ሁሉ 2016 እግዚአብሔር ሁልጊዜ አዲስ እንደሆነ ሁሉ በህይወታችን አዲስ የሆነ ነገር የሚያደርግበት ሰላም የሚሰጥበት ምድራችን የምታሰብበት ቤተክርስቲያን የምትዘጋጅበት ዘመን እንዳለቀ እናውቃለን። ለዛ ደግሞ የሚሆን ቁመና እንዲኖረን ራሳችን የምናለቀበት ዘመን ይሆንልናል። እንግዲህ ስለ ባለቤቴ ለመናገር በጣም እግዚአብሔር የሚፈራ በእውነት በጣም እግዚአብሔር የሚፈራው የሚጠነቀቀው ህይወቱን የሚጠነቀቀው ቤቱን የሚወደው ልጆቹን የሚወደው ዳሩን ቤቱን በጣም የሚያከብር ሰው ነው። በአገልግሎቱ እግዚአብሔር እድል የሰጠው ሰው ነው። እንግዲህ ስንት ዓመት ወደ 30 ዓመት አለ በህይወት እንደጨመረ እግዚአብሔር ይመስገን። እኔ ስለሱ በእውነት እግዚአብሔርን እጅግ አድርጌ ነው የማመሰግነው። በቃ ሳይወርድብን በቃ ዝቅ ሳይልብን እኔ ሁሌ ነው የምገረመው ከእግዚአብሔር በሱ ውስጥ ያለውን ነገር እየጨመረ ነው የሚያሳየንና እደነቃለሁ። እኔ ማልቀድላችሁ እንደምታይቁ ጥያቄ ይኖረኛ ይያስባለሁና እግዚአብሔር የሰጠውን ቅባት በዘመናት መካከል እንዴት ማስተባበቻለሁ በሚለው ነው። በህይወቱስ ላይ ነው መልሱን ባቀው ለሌሎች ግን ትምህርት ይሆናል ብዬ ስለማስብ አትቀምጠይቁ መስለኛል አላለውና እሱ ውጭ ነው ብዙ ጊዜ ይሮጣል ማለት ዳገልጋይ ምስ የቤት አላፊነት እንዴት ነው የሚለው ነገር ትንሽ ያው እሱ ውጪ ሊሮጥ የሚችለው ቤት ውስጥ የተሸፈነ ነገር ካለ እሱ ላይ ትንሽ አውጥ ብዙ ከባድ አይደለም እኮ ይሄ ነገር ዋናው መረዳቱ እግዚአብሔር ነገር ሲገባ እውነት ሲገባ የገባህበት አላማ ስትረዳ ይሄ እኮ በጣም ቀላል ነገር ምንም ከባድ ነገር አይደለም። አባቶቻችን እኮ ገባ ብለው እግዚአብሔርን ቀስ ሲመለከት የሉም በስፍራው ግን ቤታቸው የተጠበቀ ነው ዳራቸው የተጠበቀ ነው እና ይሄ እንግዲህ መስዋዕትነት ነው ደስ እያለ የምትኖረው ደስ እያለ የምትከፍለው ህይወት ነው እንጂ እኔ እንደ ትልቅ ነገር አላየሁም በእውነት እግዚአብሔር ይመስገን። የቱንም ያህል ድረስ የትም ቢደርስ አውቃለሁ እዛ የሚሰራው ስራ አውቃለሁ ይመስክርልኛል ይነግረኛል። ስለዚህ ምንም ለእኔ ጥያቄ አይደለም ደስ እያለኝ ነው በቃ እምቀበለው የለም ብዬ የሚሰማኝ ስሜት የለም እንዳለ ነው ማቅ ጌታ አለ። ለምን እሱ እግዚአብሔርን ሲያገለግል ጌታ ደግሞ ያገለግላል አለ በስሜት እግዚአብሔርና ይህ መቼም ትልቅ ነገር ነው ብዬ አላስብም። ደስ ተኛ ነኝ በሚሆነው ምንም በቃ እኔም ደግሞ ይሄ ህይወት ነው እኔና ሆድዬ ማለት እግዚአብሔር ከስክራች ከዜሮ በቃ ቤት ክራይ ከምንጨነቅበት ህይወት ለቤት ክራይ እንኳን መክፈል ምንጨነቅ በእንደዚህ ህይወት ውስጥ ያለፈን ሰዎች አሁን ይሄ ትዳር ዝም ብሎ በዚች በትንሽም በትልቅም የሚናጋ ትዳር አይደለም። በብዙ ተፈትነን ነው ከመጀመሪያም ከጮኝነታችንም ዘመን ጀምሮና የእግዚአብሔርን መልካምነት ያየን ሰዎች ሽም ይሄ ቤት በቃ ምንም ቃላት የለም። በብዙ መውረድ ውስጥ አሁን ሰው መስፈንጉቱ ሲባል አሁን ያለንን ማንነት ነው ያ እኛ ግን ስንት ነገር ያለፈን ሰዎች ወዲህ አሁን ስታያት እንዲህ ስታያት ምንም ያለፈች እንኳን አትመስል ገባ ኬክ እየበላች ዘይ ደረሰች ነው የምትመስለው። ብዙ ሽሜ ለቃላት የቤንዚን ሁሉ ምናጣ ሰዎች ነን። መኪና እንኳን እየነዳን የቤንዚን ምናጣም ሰዎች ነበር። እግዚአብሔር በዛ ውስጥ ሁሉ የተሰራ ትዳር ነው ይሄ ትዳር
قبتوال دنبلو ديو بقى ملك بكم جنا بمنامن بمنامن عدل اكزيابري فترو تدار مهيتنا ما ناتي من اتشالكو بقى ناتي قدي يناتي ترقوم يقبال ونسو بقى ناتي نشبولت ما I'm happy. I'm happy. የጊዜው መልእክት ተስተላልፈልን አለ አንድ ሌላው ደግሞ ዛሬ እንግዲህ ያስገደደ በራሳችን ምርጫ ነው መንመራውና ስንቱ ተላልፈን ነው ማዙ በዚህ ጊዜ ህዝቡ ቤቱ ተቀምጦ ባል ያከበረ እንደው ዘመናትን ወደኋላ መለስ ብሎ ይረዳው ጌታ እንዲያስብ እሱ መዝሙር ተዘመረልናል መጀመሪያ የሚተላልፍ መልእክት ከዛ አለ ዘማሪ መጀመሪያ ኢትዮጵያን እግዚአብሔር ይረዳት ስላለ ቤተክርስቲያንን እግዚአብሔር ይረዳ ስላለ ዛሬ የምናየው ነገር ሳይሆን ነገ በዚህ ምድር ላይ ሊሆን ያለው መልካም ነገር ያስብን ይሄ አዲስ አመት ደግሞ የእግዚአብሔር ሐሳብ በመድሪቱ ላይ እንዲፈጸም በእውነት ሁሉ ሰው መቼስ ጳግሜ ሁላችንም እንጸልያለን ስለዚህ በዚህ መንፈስ ሁላችንም በእግዚአብሔር ፊት እንድንሆንና ለዚህ ምድርም እንድንማልድ የመጀመሪያ በትህትና መጠይቀው ነው ቤተክርስቲያንን በሙሉ እንደው አዲስ አመት ስለመጣ አይደለም ግን ይሄ አዲስ አመት የተለየ እንዲሆን የእግዚአብሔር ሰላም ምድሪቱን እንዲያጥለቀልቅ የእግዚአብሔር ደስታ ምድሪቱን እንዲሞላ ትምርት ሲጀመር ተማሪው በደስታ ወደ ትምርት ቤት እንዲሄድ ገበሬው የዘራውን በደስታ እንዲያጭድ ሽምዬ ይሄ ሁሉ ቅዱሳን ካልጸለየሽኝ አይሆን ስለዚህ እቅድ የቅድ ሰዎች እንሁን የፕላን ሰዎች እንሁን ባቀድ ነውና ፕላን ባረግነው ነገር ላይ ደግሞ እግዚአብሔርን እንጥራ ተንበርክከን እንጸልይ ይሄ አዲስ አመት የበረከት የደስታ እንደው በአባባል አይደለም በእውነት እቺን ምድር ሰላም የሚያጥለቀልቅባት አዲስ አመት እንዲሆን ይሄን መልእክት አስተላልፋለሁ ለዚህ ደግሞ ቤተክርስቲያን መጸለይ ያለባት ኦርቶዶክስ መጸለይ ያለባት እስላም መጸለይ ያለባት ካቶሊኩ መጸለይ ያለባት ለምን እቺ ምድር ይሁንላችንም ነች ስለዚህ ይሄ አዲስ አመት በጸሎት በመዋደድ በፍቅር የወደቀውን በማንሳት የምንገባበት አዲስ አመት ይሁንልን ላለው ሽምዬ ሃፒ ኒው ኢየር ተባረክልን መስፍን አንድ ዝማሬ ያስደምጣናል በዚህ እንሰናበታለን በእኛ በኩል ጨርሰናል በድጋሚ መልካም አዲስ አመት አዲስ አመት የሰላም የፍቅር የመተሳሰብ የመቻቻል አብሮ የመሻገር እግዚአብሔር ማሳብ የመፈጸም ዘመን ይሁንልን ወደ መስፍን ይወስደን አሜን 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 እንግዲህ መዝሙር ማቀው ሰው የለም ያው ለብዙ አመትም የዘመርኩት መዝሙር ነው እስቲ ደስ ይላችሁ ይታይ ባንተ ሁሉ ነልኝ
كبر مسغانا لان تدرس سنتون ترارا بانتا لكو سنتون شالكو وها مولاه ايتاي بانتا ولون اللي كبر مسغانا لان تدرس بهيوتي بنوروي زندرونا يوجيت عندا مني لا كبر ومتاو كلن امتشي مملكي كندوش لا يتدق فيه بس ودق النهت أمنانا لفيه زندرونا يوجيت عندا مني لا كبر ومتاو كلن امتشي هيوتي بنوري تالقاي جبا تالقاي جبا تالقاي جبا من جدي قنا تالقاي جبا من جدي يسوس يقدم وداجي يقدم ودي يقدم وداجي قدما ودي قدما ما ارجيه ما ارجيه كلون يعلف قبه هللويا كلون يا لبكوبي كلون يا لبكوبي أملاكي يا أملاكي أملاكي يا أملاكي املاكي متى من ياي اشتنالني قبري جيتي متى من ياي اشتنالني قبري ودي متى من ياي اشتنالني قبري يسوس متى من ياي اشتنالني قبري ما إرجي ما إرجي نه دنيا لفبه ولوني لفبه ولوني لفبه لاكي ام لاكي ام لاكي متى من ياهي
አንተነ ለኔ ክብሬ ኢየሱስ መዳመኛዬ አንተነ ለኔ ክብሬ ወደየ መዳመኛዬ አንተነ ለኔ ኢየሱስ መዳመኛዬ አንተነ ለኔ ክብሬ ይታይዋል ከተባለ